ሃሌሉያ ሻሎም። እንዴት ናችሁ የተወደዳችሁ አባቴ ብሩካን? የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ሁላችሁንም በጌታ ፍቅር ሰላም ላችኋለሁ። አምላካችን እግዚአብሔር ስም የተባረከ ይሁን። ወንድማችሁ ፕሮፌት ጆሲ ነኝ። ትንሽ ደክሞኛል ግን መኝታ ቤቴ ገብቼ በሮቼን ዘግቻለሁ። ነገር ግን መተኛት አልቻልኩም because የሉል እግዚአብሔር መንፈስ በኃይል የተናገረኝ ስለሆነ እግዚአብሔርን ድምጽ ሰምቼ አንድ 10 ደቂቃ ደግሞ ልባርካችሁ፣ እግዚአብሔርን የበረከት ቃል በእናንተ ላይ ላውጅ። መኝታዬ ላይ አልጋዬ ላይ ያለው ነው ወደ እናንተ ላይ የመጣሁትኝ። ስለናንተ ደግሞ በመካከላችን ስለሚሰራው መንፈስ ቅዱስ የሰማይን አምላክ እግዚአብሔርን እጅግ አርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። እግዚአብሔር ደግሞ ዛሬም በመካከላችን ተገልጦ ታላቅ ነገር ያደርጋል። ይህን ሰሞን በብዙ በጾምና በጸሎት በእግዚአብሔር ፊት ነው ያለሁትኝ። ያው እንደ ሰው ስጋይ ደክሟል፣ ስጋይ እንደ ሰው ደክሟል። እግዚአብሔር ግን መልካም አምላክ ነው። ዛሬ መንፈሳዊ አባቴ ነቢይ ታምራት ደምሰስ ጋም ነበሩ ቸርች ላይ። በዛም እግዚአብሔር እጅግ በጣም አስደናቂ የሆነ የጊዜ ሰጠን። እኔም እድሉን አግኝቼ ህዝቡን ለማገልገል እግዚአብሔር ህዝብ ላይ እግዚአብሔር የሰጠኝን እየተናገርኩ ነበረ። ከዛም ከመጣው በኋላ በእግዚአብሔር ፊት ነው ያለሁትኝ። እግዚአብሔርን እጅግ አርጌ ስለናንተ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ጌታ በመካከላችን አሁንም ታላቅ ነገር ያደርጋል። በጣም ብዙ ቴስቲሞኒ ስልኬ ላይ ቼክ እያረኩ ነበረ፣ ሜሴጆችን እያየሁ ነበረ፣ ብዙ ምስክርነቶችን እየሰማሁ ነው። በእውነት እግዚአብሔር ስለጎበኛችሁ ስላደረገላችሁ መልካም ነገር እግዚአብሔርን እጅግ አርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ጌታ መልካም አባት ነው፣ ስሙ የተባረከ ይሁን። አንድ አስደናቂ መልእክት እናገር ነበረ ትላንትና በነበረን ፕሮግራም ማለት ነው። የምታስታውሱ ካላችሁ ያጠረ እግር አያለው ከግራው የቀኝ እግር ከግራው አጠር ብሎ እግር አያለው እያልኩኝ መልእክት እናገር ነበረ። ሶ ኤግዛክትሊ ትክክል ነው። እግዚአብሔር ሰው በጣም እግዚአብሔር ባንተ የተናገረው ነገር ትክክል ነው ብላ አንድ እህቴ መልእክቱ የኔ ነው እግዚአብሔር ያለው ትክክል ነው ብላ ፎቶ ልካልኛለች። አስቀድሜ ለሷ ጸልያለሁ። የሰማይ አምላክ እግዚአብሔር በኢየሱስም ያጠረ እግሯን ያስተካክላል አምነዋለሁ። አባቴ እግዚአብሔርን እጅግ አርጌ አምነዋለሁ። እግዚአብሔር አምላክ የተባረከ ይሁን። ለእናንተ እምነት እንዲሆን ሁል ጊዜ እግዚአብሔር ሲናገረን እሱ ትክክል ስለሆነ ለእናንተ እምነት እንዲሆን ይህንን ፎቶ አሳያችኋለሁ። ምናልባት የሚታያችሁ ከሆነ አያችሁት፣ የግራው ረዘም ይላል፣ ቀኝ እግሩ አጭር ነው። ቀኝ እግሯ አጭር ነው። የቀኝ እግሯ አጭር ነው። እቺ እህቴ በአውሮፓ ነው የምትኖረው። ሶ አሁንም ምናልባት ላይቭ ላይ ካለሽ ምልክት ብትሰጪኝ እግዚአብሔር በእውነት ታላቅ ነገር ያደርግልሻል። ምልክት ብትሰጪኝ ላንቺ መጸለይ ይፈልጋለሁ። እግዚአብሔር ያጠረው እግርሽን ያስተካክለዋል። ማናቸውም ቀንበር ካንቺ ላይ ይሰብራል። እግዚአብሔር መልካም አባት ነው። ጌታ ኢየሱስ የተባረከ ይሁን።
አንዳንድ ጊዜ የተራራ ከፍታ የወንዝ ሙላት የማይገድበው የሰማይ አምላክ እግዚአብሔር አልፎ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ እንዲሁም ደግሞ በአረብ ሀገር ያሉ እህቶቼን በአፍሪካም ዘ ሴም እየጎበኘ እግዚአብሔር ታላቅን ነገር እያደረገ ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሆን። ደግሞ ብዙ መልእክቶች ናቸው አክቹሊ የመጡት። ሳውዝ አፍሪካ ሰውነቱ ላይ ለምጻ ያለው እያልኩኝ ሳውዝ አፍሪካ በሰውነቱ ላይ ለምጻ ያለው እያልኩ እየተናገርኩ ነበረ። ያም ወንድሜ እግዚአብሔር ዘመኑን ይባርክ በሚገርም ሁኔታ እኔ ነኝ እግዚአብሔር ባንተ እንደሚሰራ አምናለሁ ፕሮፌት ጆሲ ጸልይልኝ ብሏል። ለወንድሜ መጸልያለሁ እግዚአብሔር ይሄንን ለምጽ ከላው ላይ ያነሳል። ይሄም ወንድሜ ይሄው እንደምታዩት እግዚአብሔርን አመስግኑ። እግዚአብሔር ሁሉ ጊዜ በስራው ጻድቅ ነው። እግዚአብሔር ትክክል ነው። ለእናንተ እምነት እንዲሆን ነው ማሳያችሁ፣ እምነት እንዲሆናችሁ ነው ማሳየው። አያችሁ፣ ለሰው የማይቻል ለእግዚአብሔር ይቻላል፣ ይቻላል፣ ይቻላል። እግዚአብሔር አምላክ የተባረከ ይሁን። አስቀድማችሁ ይሄንን ቪዲዮ ሼር አድርጉ፣ ለብዙ ሰው እንዲደርስ ፈልጋለሁ። አሁንም እግዚአብሔር ይናገረናል። እግዚአብሔር በመካከላችን ተገልጦ ታላቅ ነገር ያደርጋል። ብዙ ሰዎች ናቸው ፎቶአቸውን ዶክመንታቸውን ይላኩልኝ። ስለናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ አጭር ነገር እንድናገር መንፈሳዊ ዓለም ላይ አሁን መተኛት አልቻልኩም። አይ ኖ 9 ሰዓት ለሊት ነው የምነሳው ለአገልግሎት፣ ግን ጌታ እንደዚህ አለኝ፣ ሞት በህይወት ይዋጣል በላቸው አለኝ። አሜን ብሎ የሚቀበለኝ ሰው ካለ በኢየሱስ ስም ታላቅ ነገር ይሆናል። ሞት በህይወት ይዋጣል። ውርደት በክብር ይዋጣል። ባዶ ነገራችሁ በሙላት በኢየሱስ ስም ይዋጣል። ማናቸውም በሽታ በጤንነት ይዋጣል። የሰማይ አምላክ እግዚአብሔር ቀርቦ ነገርሽን ይነካዋል። ትዳርሽን ይነካዋል። ልጆችሽን ይነካዋል። የልዑል እግዚአብሔር መንፈስ የትንሣኤን መንፈስ በቤትሽ ላይ ያወርዳል። ከዚህ ቀን ጀምሮ በጌታ በኢየሱስ ስም መለኮታዊ ጉብኝት ባንቺ ጓዳ ላይ ይሆናል። ወንድሜ ባንተ ጓዳ ላይ ይሆናል። ይህን ቪዲዮ ሼር አድርጉ። ከ1K በላይ ሰው እንዲገባ ፈልጋለሁ። ጌታ እየተናገረኝ ስለሆነ አሁንም እግዚአብሔር የሚናገረኝ እነግራቸዋለሁ። ስልክ አነሳለሁ፣ ተነብያለሁ። ለሃዶ ሳከራቦ ሺብራ ላቦራ ለባህዲያኖስ ኤላው ኤላው ሄሎ፣ ይሰማኛል? አቤት። ሄሎ፣ ይሰማሃል? የኔ ወዳጅ ምን አልከኝ? ዘግቼዋለሁ። ስልክ አስተናግዳል የተወሰነ ስልክ ግን ሹር ሆኑ፣ ሹር እርግጠኛ ሆኑ። የሰማይ አምላክ እግዚአብሔር አንድ ነገር ያደርጋል። አሜን ነው ወይ? ኢየሱስ ያድናል። ሞት በህይወት ይዋጣል። እግዚአብሔር እናንተ ተስፋ ቆርጣችሁ ወስዳችሁ በቀበራችሁት ነገር ላይ እግዚአብሔር ይናገራችኋል። በጌታ በኢየሱስም ከዚህ ሰከንድ ጀምሮ የተአምራት መንፈስ በጌታ በኢየሱስም ይገናኛችኋል። የእናንተ ነገር በስም በአድራሻ ተጠርቶ ከተቀበረበት ስፍራ ይወጣል። የትንሣኤ መንፈስ በኢየሱስም በእናንተ ላይ ይገለጣል። ቆንጂትዬ ጌታ ኢየሱስ ዘመንሽን ይባርክ። ዛሬ ሃውስ ኦፍ ሆሊ ስፒሪት ኢንተርናሽናል ቤተክርስቲያን አግኝቻታለሁ። እጅግ በጣም አስደናቂ ጊዜ ነበረን። ጌታ የሰዎችን ምስጢር እየገለጠ እግዚአብሔር እየተናገረ እግዚአብሔር በስም እየጠራ ከጉባኤ መካከል ይናገር ነበረ። ቆንጂት ሕያው ምስክር ናት፣ ላይቭ ላይ አሁን ስላለች ማለት ነው። ቆንጂትዬ እርግጠኛ ነኝ እጅግ በጣም ሐሴት እንዳደረገች። እግዚአብሔር መቼም ሁል ጊዜ ማስደነቅ ነው ስራውና ጌታን በእውነት እጅግ አድርጌ አመሰግናለሁ። እግዚአብሔር ብዙ ሰዎችን እያጽናና እየተናገረ ብዙ ሰዎች በመንፈስ ቅዱስ ሙላት እየተነኩ ነበረ። እግዚአብሔርን እጅግ አድርጌ አመሰግናለሁ። አሁንም ጌታ ልተኛ ስል ጌታ እንደዚህ ነው ያለኝ፣ ልጆቼ አንደበታቸውን እንዲቀድሱ ንገራቸው አለኝ። አንደበት ላይ ኃይል አለ፣ ጉልበት አለ ብለህ ንገራቸው አለኝ። በማወቅም ባለማወቅም በትዳራችሁ ላይ፣ በዴስቲኒያችሁ ላይ፣ በጤንነታችሁ ላይ የስንፍናን ቃል የምታወጡ ቅዱሳን፣ የምወዳችሁ
የአገሬ ኢትዮጵያ እንደዚሁም በጣም የምወዳችሁና የማከብራችሁ ኤርትራውያን የአገሬ ኤርትራ ልጆች ማለት ነው። ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ለተባረከ ይሁን። ከአፋችሁ ስለምታወጡት ማናቸውም ኔጌቲቭ ወርድ፣ ማናቸውም የርግማን ቃል፣ ማናቸውም የስንፍና ቃል የሰማይ አምላክ እግዚአብሔር እንድናገራችሁ ስለምትናገሩት ማናቸው ንግግር እግዚአብሔር ማስተዋል እግዚአብሔር እንዲሰጣችሁ በዛ ጉዳይ ላይ because by the way አንድ ጊዜ ቃል ካፋችሁ ከወጣ በኋላ መንፈሳዊ ዓለም ላይ ከተበተነ በኋላ መመለስ አትችሉም፣ መሰብሰብ አትችሉም። አንዳንድ ሰዎች ከእግዚአብሔር ካወራችሁ ነገር ጋር እንዳትገናኙ ያደረጋችሁ፣ የእግዚአብሔር ቃል በሕይወታችሁ እንዳይፈጸም ያደረጋችሁ፣ የእግዚአብሔር በረከት አሳደው እንዳያገኛችሁ ያደረጋችሁ የራሳችሁ የስንፍና ንግግር ነው። ከአፋችሁ የምታወጧቸው ማናቸውም ኔጌቲቭ የሆኑ ንግግሮች ነጋችሁን የመያዝ አቅም አላቸው። ነጋችሁን ኮንትሮል ያደርጋል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል፣ ኢየሱስ ያድናል። እግዚአብሔር ራርቶልን፣ እግዚአብሔር እየጠበቀን፣ እግዚአብሔር እያሻገረን። እግዚአብሔር መቼም ቅጥር ሆኖን ዛሬ በሕይወት አለን እንጂ እንደኛ የስንፍና ቃልና ንግግር ቢሆን ኖሮ ጥንት ጠፍተን ነበረ። አያችሁ እግዚአብሔር ይልና መጽሐፍ ሲናገር ትንቢተ ኤርምያስ ላይ ከሩቅ ተገለጠልኝ ይላል። ኢየሱስ ያድናል። ከሩቅ ተገለጠልኝ ማ? እግዚአብሔር። ከዛስ በምህረቴ ሳብኩሽ ይላል። የእግዚአብሔር ምህረት ነው ያስጠጋን፣ የእግዚአብሔር ምህረት ነው የእሱ ያደረገን። ሳብኩሽ ካለ በኋላ በዘላለም ፍቅር ምን ብዬሻለሁ? ወድጄሻለሁ ይላል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ እንደ ባለ አይምሮ ኦልሬዲ እንደ ምክርም ነው የምናገረው። የምትናገሯቸው ማናቸውም ከአፋችሁ የሚወጣው ኔጌቲቭ ነገር ነጋችሁን የመግዛት ነጋችሁን የመቆጣጠር ዴስቲኒያችሁን የማበላሸት በረከታችሁን የማበላሸት የማዘግየት ብቃት አለው፣ አቅም አለው። አያችሁ ኢየሱስ ክርስቶስ እንደዚህ አለ፣ ከቃልህ የተነሳ ትጸድቅ ዘንድ ይልና ከቃልህም ደግሞ የተነሳ ትኮነን ዘንድ ይላል። አያችሁ ቃል ያጸድቃል፣ ቃል ይኮንናል። የምፈርድባችሁ እኔ አይደለሁም ይላል፣ ከአንደበታችሁ የሚወጣው ቃል እንጂ ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በምንም አይነት ተአምራት እስፔሻሊ በፊት ታውቃላችሁ፣ ብዙዎቻችሁ በመናፍስቱ ዓለም መንግስት ውስጥ በነበርኩበት ጊዜ የጨለማው ዓለም የጨለማው መንግስት ከእርግማን ውጪ ከኔጌቲቭ ወርድ ውጪ በጎ ቃል የለውም። ሰዎችን አፕሪሺየት የሚያደርግ ኢንስፓየር የሚያደርግ ኢንካሬጅ የሚያደርግ ሊፍት አፕ የሚያደርግ ወርድ የለውም። የእርግማን ቃል፣ የሟርት ቃል፣ የስንፍና ቃል ነው ያለው እና ሩቅ መሄድም አይጠበቅባችሁም። ወደኋላ የአባቶቻችሁ አባቶች ጋር ወይንም የእናቶቻችሁ እናቶች ጋር እንኳን ብትሄዱ የጨለማ ዘመን ነበር። እንደ ኢትዮጵያ ነው የምናገረው። የጨለማ ዘመን ስለነበረ እነዛ ፋሚሊዎች ወላጆቻችን ላይ የዘሩባቸው ዘር አለ፣ የእርግማን ቃል አለ። ዥድፋ፣ በወጣህበት ቅር፣ አይሳካለህ፣ ባጭር ቅር የሚሉ እጅግ በጣም ልብን የሚሰብሩ አእምሮን የሚጎዱ ለመናፍስቱ ዓለም መሳሪያ የሆኑ ኔጌቲቭ ንግግሮች አሉ። አያችሁ የእኛ እናትና አባቶቻችን በዚህ ቃል ነው ተሞልተው ያደጉት። ባይ ዘ ወይ አንድ ነገር ልንገራችሁ፣ ከማን ጋር እንደዋልክ ንገረኝና ማን እንደሆንክ ነግረሃለሁ የሚባል አንድ በጣም አስደናቂ ንግግር አለ። አሊያም ደግሞ ከአህያ ጋር የዋለች ጊደር ምን ተምራ ትመጣለች ነው የሚባለው። አያችሁ ይህንን መርሳት መቻል የለባችሁ። እኛ የማህበረሰቡ ነጸብራቅ ነን። አያችሁ የማህበረሰቡ ነጸብራቅ ነሽ አንቺ፣ አንተም እኔም ጨምሮ ማለት ነው። ስለዚህ ከልጅነት አንስቶ እስከ እውቀት ድረስ የተጫነብን ኔጌቲቭ የሆነ ነገር አለ፣ ዳውንሎድ የተደረገብን ነገር አለ። ያ ነገር ኮንትሮል አድርጎን እኔ በአገልጋይ እንኳን ደረጃ የማያቸው ሰዎች አሉ፣ በጣም ማይቲ የሆነ ነገር እያለባቸው ግን ነጋቸው ላይ ዛሬ ክፉ ዘር በመዝራት ከአንደበታቸው በሚወጣ ክፉ ዘር ነጋቸውን የሚያስይዙ ከፍታቸውን የሚያስይዙ ሞገሳቸውን የሚያስይዙ ቅባታቸውን የሚያስይዙ ራዕያቸውን የሚያስይዙ ብዙ ሰዎች አሉ። እግዚአብሔር በረዳኝ በጥበብ ቃል እነዛን ሰዎች ሼፕ አፕ እያደረግኩኝ ብዙ ነገር ከላቸው ላይ ወድቆ ደግሞ እግዚአብሔር ብራይት የሆነ ቀናትና ወራትን ከፊታቸው ሲያመጣ ያየው ሰዎች አሉ። ስለዚህ ፋሚሊዎቻችን ሲያሳድጉን ይሄንን የእርግማን ቃል እየተናገሩብን ስላሳደጉን
እኛም ደግሞ ክርስቶስ ባልበራልን ወራተና አመታት አንዳንዶች ደግሞ ክርስቶስንም ያወቀን አያችሁ በርቶልን ክርስቶስ ኢየሱስን ተቀብለን ብርሃን በልባችን እንኳን በርቶ ከጨለማ ወደሚደነቅ ብርሃን እንኳን ተጠርተን ያኛው የኔጌቲቭ ቃል አለቅ ያለን ሰዎች አለን አያችሁ ዲስቲኒያችን ላይ ምንናገር ልጆቻችን ላይ በጣም ይርግማል እና ዛሬ እግዚአብሔር ከእንደዚህ አይነት ንግግር አንደበታችሁን እንድትጠብቁ የሰማይ አምላክ እግዚአብሔር ይናገራችኋል በዚህን ሰዓት በዚህ ምሽት ስለዚህ በእርግማን ፋንታ ባርኳቸው ልጆቻችሁን ጠርታችሁ ብለስ ዳርጓቸው ዘይት ካለ ዘይት ላይ ቃል አውጡና ዘይት ያፈሰሳችሁ መርቋቸው ብለስ ዳርጓቸው ኢየሱስ ያድናል ትዳራችሁን ባርኩ ባሎቻችሁን ባርኩ ባሎች ሚስቶቻችሁ ላይ የበረከትን ቃል አውጡ መልካም በጎ ንግግር ተናገሩባቸው ክብር ለመንፈስ ቅዱስ ይሁን አንደበት ያዕቆብ ሲናገር እሳት ነው ይልና የፍጥረትን ሩጫ ያቃጥላል ይላል በደንብ አስተውሉና ስሙኝ አንደበት እሳት ነው የፍጥረትን ሩጫ ምን ያደርጋል ያቃጥላል ባይ ዘ ዌይ የአንደበትን ጉልበታምነት ኃያልነት ታላቅነት ያዕቆብ ሲናገር በሶስት ነገር ላይ ፎከስ አርጎ ይናገራል ስለ ፈረስ ይናገራል ስለ መርከብ መሪ ይናገራል ስለ እሳት ይናገራል ስለነዚህ ሶስት ነገሮች አስተውላችሁ ታውቃላችሁ ቅዱሳን ፈረስ ይላል ምንም ያህል ጉልበታም ቢሆን በደንብ አስተውሉና ስሙኝ ያንንም ያህል ጉልበት ባይ ዘ ዌይ የአንድ ነገር መለኪያ የፈረስ ጉልበት ይባላል መኪና እንደዚህ አይነት ማርቼዲስ እንደዚህ ይሄን ያህል የፈረስ ጉልበት ይባላል ስለ ኢንጂኑ ስለ ሞተሩ ምን ያህል ጉልበታም ምን ያህል አቅም እንዳለው ምን ያህል ስትሮንግ እንደሆነ ምን ያህል ዘመን ሊያገለግልና የመጨረሻ የዛን የብራንድ BMW whatever ይፈልጋችሁ ተንጠቀሱ የመጨረሻ የመኪናን ኳሊቲ ለመጥቀስ ይሄን ያህል የፈረስ ጉልበት አለው የተባለ የፈረስን ጉልበት የመጨረሻ መለኪያ አርገው ያስቀምጡታል ስለዚህ ያዕቆብ ሲናገር ስለ ጥቂቷ ስለዚች ምላስ ነው የሚለው ከዚህ ከአንዱ ምላስ ይላል በረከትና እርግማን ይወጣል ይላል ስለዚህ አንደበት እሳት ነው ካለ በኋላ የፍጥረትን ሩጫ ይገታል ይወላችሁ የ54 ትርጉም ይገታል አዲሱ መደበኛ ትርጉም ደግሞ ስታጠኑ ያቃጥላል ነው የሚለው ያቃጥላል ባይ ዘ ዌይ አንድ የተቃጠለ ነገር ፋይናሊ ሪዛልቱን ይላችሁ ብታዩት አመድ ነው የሚሆነው አያችሁ ስለዚህ ያዕቆብ ሶስት ነገር ላይ ትኩረት ያደርጋል አንደኛ ትልቁ መርከብ እዚህ ምድር ላይ የሸክሞችን ሁሉ ሸክም ሊሸከም የሚችለው መርከብ ነው ተመልከቱ የሰው ልጅም ይሸከማል ባይስክል ይሸከማል መኪናም ተሸካሚ ነው ፕሌንም ተሸካሚ ነው ባቡርም ተሸካሚ ነው መርከብም ተሸካሚ ነው የሸክሞችን ሁሉ ሸክም the last የመጨረሻ ዓለማችን ላይ ዩኒቨርሳችን ላይ ትልቁን ሸክም የሚሸከመው መርከብ ነው መርከብ ያንን የሚያህል ግዙፍ መርከብ በጣም ጥቂት በሆነች መሪ እንደፈለጋችሁ ያንን የሚያህል ትልቅ ሸክም የተሸከመውን ከአንድ አገር ወደ አንድ አገር ማናቸውንም ጭነት የሚያመላልሰውን መርከብ የምታንቀሳቀሱት በጣም ትንጥዬ በሆነች ምንድን ነው መሪ ነው ይላል አያችሁ መሪ ነው ይላል ተመልከቱ ሶስተኛ ስለ እሳት ነው የሚናገረው ጥቂት የምትባለዋ እሳት ትልቁን ጫካ የማቃጠል ራይትና ብቃት አለ ይላል ስለዚህ ስለ አንደበት ነው የሚል አንደበት እሳት ነው ይላል የፍጥረትን ሩጫ ያቃጥላል አያችሁ የትዳራችሁን ሩጫ ያቃጥላል የልጆቻችሁን ፎር ፊውቸር ዴስቲኒ ግባቸውን ያቃጥላል እግዚአብሔር ካወራችሁ ከተናገራችሁ ከተስፋ ቃል ጋር እንዳትገናኙ ያቃጥላል ስለዚህ ማናቸውንም የእርግማን የስንፍናን ቃል የምትናገሩ ሰዎች ዛሬ ቆም ብላችሁ እንድታስቡ በጌታ ፍቅር ጠይቃችኋለሁ የሰማይ አምላክ እግዚአብሔር እንደዚህ ያደርጋል አንደበቱን ለሚገታ ሰው በራሱ ላይ የበረከትን ቃል ለሚያውጅ ይሳካልኛል ይሆንልኛል በጨለማ ቤት እግዚአብሔር ብርሃኔ ነው በኔና በሞት መካከል አለ አንድ እርምጃ ሲቀር ይወላችሁ ዳዊት እንደዚህ ያለው አልሞትም በህይወት ኖራለሁ የእግዚአብሔርን ማዳን ለትውልድ መሰክራለሁ አለ ሁሉ ጊዜ ሞት መጥቶ ሲተናነቃችሁ ኪሳራ መጥቶ ሲተናነቃችሁ ጨለማ መጥቶ ሲያስጨንቃችሁ እናንተ ብርሃን ነው መናገር ያለባችሁ አያችሁ በክርስቶስ ኢየሱስ ሁሉን እችላለሁ ከሸለቆ ወጣለሁ ከርግማን እፈታለሁ በወድቅ እነሳለሁ እግዚአብሔር ብርሃን ይሆነኛል እሱ ጋሻዬ ነው እሱ ክብሬ ነው እሱ ህይወቴ ነው አማራ ዲያኖስ አካባያ ኢልካ ሀሶብራ ዲያኖስ አካቦር ባሽያ ባይ ዘ ወይ የጴጥሮስን መልእክት ሂዱና አንብቡ
መልካም የሚባሉ ቀናቶችን ለማየት የሚፈልግ ማናቸውም ሰው ቢኖር አንደበቱን ክፉ ቃል ከመናገር ምን ይበል ይከልክል የሚል ቃል ታገኛላችሁ። ሁሉ ጊዜ በጎ የሆኑ ቀናቶችን ማየት የሚፈልግ፣ ስኬትን ማየት የሚፈልግ፣ መውጣትን ማየት የሚፈልግ፣ መባረክን ማየት የሚፈልግ፣ ማግባትን ማየት የሚፈልግ፣ ልጆች መውለድ ማየት የሚፈልግ፣ ያማረ ቤት ውስጥ መኖር የሚፈልግ ሰው፣ ትላልቅ ካምፓኒ መክፈት የሚፈልግ ሰው አንደበቶቹን ክፉ ቃል ከመናገር ምን ይበል ይቅታ ይከልክል። በአፉ የስንፍናን ቃል እየተናገረ ክፉ ዘር እየዘራ ህልም ብቻ ነው የሚሆነው፣ አሊያም ደግሞ ንፋስን በዱላ እንደመጎሰም ነው የሚሆነው። እንዲህ አይነቱ ሰው ከእግዚአብሔር ዘንድ አንዳች ነገር የሚያገኝ አይምሰለው። ቢኮዝ እግዚአብሔር ያወራበትን ያንን በጎና መልካም ንግግር ሁሉ ሰውየው ከአንደበቱ በሚያወጣው የእርግማን ቃል ዜሮ በዜሮ አጣፍቶታል ማለት ነው። አያችሁ፣ ለጻድቁ ሰው መልካም ይሆንልሃል በሉት። ኢዚስ በጣም ፖዚቲቭ የሆነ ቃል ማለት መልካም ይሆንልሃል፣ ይሳካልሃል፣ እግዚአብሔር ከአንተ ጋር ነው። የጠራ እግዚአብሔር የታመነ ነው። ትወርሳለህ፣ ትመነጥራለህ፣ ትገባለህ። ክብር ለኢየሱስ ክርስቶስ ይሁን። የሁላ ሰልፍ የለም አልልም፣ ወጀብ አለ፣ ስፍራ የሚያስለቅቅ አለ። ስለ ዳን ነገር ታውቃላችሁ። ዘዳግም 33 ላይ ሄዳችሁ ስታነቡ ዳንኤልና የአንበሳ ደቦል ይላል፣ ዳንኤልና ከባሳን ዘሎ ወጣ ይላል። ነገር ግን መሳፍንት ላይ ምዕራፍ 1 ላይ ሄዳችሁ እግዚአብሔርን ቃል ስታነቡ የእግዚአብሔር ቃል ስለ ዳን ነገድ ይናገራል። ዳን ከ12ቱ የእስራኤል ነገዶች መካከል የተመረጠ ክቡር ሕዝብ ነው። ነገር ግን ዳን እግዚአብሔር ባዘጋጀለት ርስት ላይ ጸንቶ እንዳይቀመጥ፣ እግዚአብሔር ያወራውን ነገር እንዳይወርስ፣ አያችሁ፣ ጠላት መጥቶ የዳን ነገድን አስጨነቀው ይላል። ክብር ለመንፈስ ቅዱስ ይሁን። ስፍራውን አስለቀቀው፣ በተራራ እንዲበተኑ አደረጓቸው። ስፍራቸውን ጠላቶች ተቆጣጥረውባቸው በዛም ስፍራ ጸኑ ይላል። ወደ ሸለቆም እንዳይገቡ ከለከሏቸው ይላል። ግን መጽሐፍ ሲናገር የዮሴፍ ቤት ግን ይላል ኢየሱስ ያድናል። ማሊ ቫኒያሎ ሳክራቲያሎ ሳካባያ የዮሴፍ ቤት ግን ማጉረባሺያኖስ ዛሬ ነግራችኋለሁ። የእናንተ ቤት ግን የእናንተ ትዳር ግን በጌታ በኢየሱስም በጠላቶቻችሁ ላይ እየበረታ እየጨመረ እየጫነ እየበረታ እየሰፋ እየገዛ እያስገበረ ይመጣል። ለምን መሰላችሁ? መጽሐፍ ሲናገር የሳኦል ቤት ግን እየደከመ እየወደቀ እየፈረሰ እየተንኮታኮተ ይልና የዳዊት ቤት ግን እየበረታ ይላል። እየበረታ ማጉራ ባህዲያኖስ አካባያ መሳፍንትን መጽሐፍ ሲግለጡና ምዕራፍ አንድ ላይ ያለውን ቃል የመጨረሻውን ክፍል 35ን ግለጡና አንብቡት። የእግዚአብሔር ቃል ሲናገር ይላል አሞራውያን ይላል አሞራውያን የኪዳን ሕዝብን ሊያስጨንቅ የወጣ ኪዳን የሌለው ሕዝብ ነው። የአሞራውያን መንፈስ እጅግ በጣም አስጨናቂ የሆነ መንፈስ ነው። መጽሐፍ ሲናገር አሞራውያንም የዳን ልጆች ወደ ተራራማው አገር እንዲያፈገፍጉ አስገደዷቸው፣ ወደ ሸለቆም እንዳይወርዱ ከለከሏቸው። አሞራውያን በሄረስ ተራራና በኤሎን በሸራል ቢምም በመቀመጥ ጸኑ ይልና ቁጥር 36 ላይ ነገር ግን ይላል የዮሴፍ ቤት እጅ ከበደች ይላል። ነገር ግን የዮሴፍ ቤት እጅ ይልና ከበደች ካለ በኋላ አስገበረቻቸውም ይላል። የአሞራውያንን ድንበር ከአቅራቢያው አቀበት ከጭንጫማው ጀምሮ እስከ ላይ ድረስ ነበረ ይላል። ግዛታቸውን አስፋፍተው የነበረ የአሞራውያንን ስፒሪት ሰብሮ የዮሴፍ ቤት በርትቶ ጠላቶችን ምን አደረገ? አስገበረ ይላል። ነገር ግን የዮሴፍ ወንድም እንግዲህ 12ቱ የእስራኤል ነገድ የያዕቆብ ልጆች ናቸው። እነ ንፍታሌም፣ እነ ዳን፣ እነ ነገድ አያቸው። ዳን ነገድ የንፍታሌም፣ ዛብሎን የነ ቢንያም የነ ዮሴፍ ነገድ ነው። የነን ዳን ነገድ ነው። በዳን ነገድ ላይ ግን አሞራውያን መጥተው ስፍራቸውን እንዲለቁ አስደርገዋቸው ነበር። ስለዚህ ወዳጆች፣ እግዚአብሔር አምላክ እየተናገራቸው ነገራችሁ እየበረታ እየጨመረ ነገራችሁ እያሸነፈ እንዲመጣ ሁል ጊዜ የበረከትን ቃል ተናገሩ። ስንፍናን ከአንደበታችሁ ላይ አስወግዱ። እግዚአብሔር በማይከብርበት ነገር አትጠላለፉ። ትላንትና አንድ ነገር ብያለሁ። ሳምሶንም ወደ ተምናን ወረደ ብያቸዋለሁ። ወዳጆቼ ወደ ተምናን አትውረዱ። እግዚአብሔር ባስቀመጣችሁ ስፍራ እግዚአብሔርን ጠብቁት። ወደ ሸለቆ አትውረዱ። ወደ ሸለቆ ስትወርዱ ቅባታችሁን ጥላችሁ ነው የምትወጡት። ከክብር ትጎላላችሁ። እግዚአብሔር ካሳያችሁ ዴስቲኒ አሊያም እድል ፈንታ ትጎላላችሁ። እግዚአብሔር እንደዚህ እያላችሁ ነው፣ ሞት በሕይወት ይዋጣል፣ የትንሣኤ መንፈስ ቤታችሁ ይገባል፣ ሸለቋችሁ እግዚአብሔር ክብር ይሞላል።
ማናቸውም የሞተ ነገር በኢየሱስ ስም ይነሳል። የማይሰሙ ጆሮች ይሰማሉ። የታመሙ ግለሰቦች ይፈወሳሉ። ሽባነት በኢየሱስ ስም ከእናንተ ላይ ይሰረዛል። ማናቸውም ቀንበር ከእናንተና ከዘሮቻችሁ ላይ ይሰብራል። ኢየሱስ ክርስቶስ ጌታ ነው። አላውቅም አሜን ብሎ ለሚቀበለኝ ማናቸውም ሰው ሙስሊም ቢሆን አቀፈታ whatever የሰው ዘር ብቻ ይሁን ክርስቶስ ኢየሱስ ተአምራት እንደሚያደርግ ካመነ በዛ ቤተሰብ ላይ በዛ ግለሰብ ላይ በቢዝነሱ ላይ በጤንነቱ ላይ መልካምን ቃል እናገራለሁ። በኢየሱስ ስም ተንሳይ መንፈስ ይገናኛል። እንደ ነብይ ነው የምናገረው። ክብር ለመንፈስ ቅዱስ ይሁን። ኤልሳ በነበረበት ዘመን የአሕዛብ ነገስታቶች ናቸው በኤልሳ ቅባት የተጠቀሙት። እነ ወልደ አዴርን ተመልከቷቸው። ብዙ የአሕዛብ ነገስታቶች መሳፍንቶች የጦር ጀነራሎች ከተለያየ ደዌና በሽታ ተፈውሰዋል። ነገሩ ያለው የእግዚአብሔር ባሪያ ከሚናገረው ቃል ጋር መስማማትና መጣበቅ ብቻ ነው። ስለዚህ አንደበት እሳት ነው። ባይዘው ይሄንን የያዕቆብ መልእክት ምዕራፍ 3 ቁጥር 6 ላይ የምታገኙት ቃል ነው። የአንደበትን ጉልበታምነት የአንደበትን ኃያልነት ላሳያችሁ። በኢያሱ መጽሐፍ ምዕራፍ 6 ቁጥር 26 ላይ መጨረሻውን ክፍል ሄዳችሁ ስታነቡ ኢያሱ ያችን ኢያሪኮ አፍርሶ ከገባ በኋላ ፋይናሊ የተናገረው ወርድ አለ። ኢያሪኮ የምትባል ከተማ ላይ ቃል አውጥቷል ኢያሱ። ያወጣው ቃል ምን አይነት ቃል እንደሆነ ከእግዚአብሔር ቃል አሳያችሁ። ኢያሪኮን ለመስራት የሚነሳ ሰው በእግዚአብሔር ፊት ርጉም ይሁን አለ። ኢያሪኮን እግዚአብሔር አሳልፎ ሰጥቶናል። ጽኗን ከተማ አፍርሷል። ገብተናል፣ ወርሰናል፣ ፈርሳለች። ከዚህ በኋላ መሰራት የለባትም አለ። ነገር ግን ኢያሪኮ የፈረሰችዋን መጥቼ ቅጥሯን እሰራለሁ፣ ከተማዋን እንደቀደመው ዘመን አድሳለሁ ብሎ የሚነሳ ሰው ቢኖር ያ ግለሰብ አለ ኢያሱ የእግዚአብሔር ነቢይ ነው። ኢያሱ የተቀባ ሰው ነው። በእግዚአብሔር ፊት እርጉም ይሁን አለ። ይሄ ባይዘወይ ወርድ ነው። አደገኛ የሆነ ኔጌቲቭ ቃል ነው ሰው እያወጣው። በእግዚአብሔር ፊት ምን ይሁን አለ? እርጉም ይሁን። ሁለተኛ እንደዚህ አለ፣ መሰረቷን ሲጀምር የበኩር ልጁ ይጥፋ አለ። ለመስራት ሲያስብ በእግዚአብሔር ፊት የተረገመ ይሁን። መሰረቷን ሊያቆም ሲል የበኩር ልጁ የጉብዝናው መጀመሪያ የሆነው ልጁን በእግዚአብሔር ፊት በኢየሱስም ልጁ ይጥፋ አለ። በደንብ ስሙ፣ ይጥፋ። በሯን አለ። ሶስተኛ በሯንም ሲያቆም ታናሹ ልጁ ይጥፋ ብሎ ኢያሱ ማለ ይላል። ኢያሱ ማለ። ምናልባት ፖስት እያደረጋችሁ ያላችሁ ሰዎች ካላችሁ ፖስት ማድረግ ትችላላችሁ። የኢያሱ መጽሐፍ ምዕራፍ 6 ቁጥር 26 ላይ ስለ አንደበት ጉልበታምነት፣ ስለ አንደበት ኃያልነት እየነገርኳችሁ ነው። ኢያሱ የሚባለው ሰውዬ ነቢይ ነው። በእግዚአብሔር የተሾመ የተቀባ ሰው ነው። የእግዚአብሔር ክብር ያለበት ሰው ነው። ኢያሪኮ የምትባል ከተማ ላይ ነው ይሄን ቃል ያወጣው። ሶስት ነገር ተናገረ። ይሄንን ኢያሪኮ የምትባልን ከተማ ለመስራት ሲነሳ ፕሮፌት ቤካ ሻሎም ማን ኦፍ ጋድ አይ ላቭ ዩ ሶ ማች ስላየው ደስ ብሎኛል። ዛሬ በደብረ ዘይት ከተማ እጅግ በጣም አስደናቂ ጊዜ የነበረው ፕሮፌት ቤካ። የሚገርማቸው ወደ ደብረ ዘይት ከመሄዱ በፊት ቤት እኔ ጋር መጥቶ ነበረ። እኔ ቤት ያው እኔ ቃሉን መጠቀም ስለማልወድ ነው። እኛን የምታገለግል የምትረዳን እህታችን ቡርቴ የምትባል የጎጃም ተወላጅ እህታችን ነበረች። ገና እሱ ሲገባ ነው በቃ አጋንንት ከላዩ ላይ ጮኸ እና የእግዚአብሔር አሰራር ልዩ ልዩ ነው። እንግዲህ ተመልከቱ፣ እኔ ነቢይ ነኝ። ነቢዩ ባለበት ቤት ውስጥ አጋንንት ነበር ማለት ነው። እና ይህ አጋንንት ራሱን ደብቆ ተሰውሮ ነበረ። የእግዚአብሔር ሰው ፕሮፌት ቤካ ልክ ቤት ሲገባ አጋንንቱ ከላዩ ላይ ጮኸ ወጣ። እግዚአብሔር አስደነቀን፣ ጌታን ባረክን። በዛው መንፈስ ነው እሱ ተነስቶ ጸልየን ምን ብለን ወደ ደብረ ዘይት የሄደው። እኔ ደግሞ በዛው መንፈስ ነው ተነስቼ ፕሮፌት ታምራት ድምስስ ጋር ሄድኩትኝ። እኔም በጣም አስደናቂ ጊዜ ነበረኝ፣ ፕሮፌቱም በጣም አስደናቂ ጊዜ ነበረው። ፕሮፌት አይ ላቭ ዩ ሶ ማች ስላየው ደስ ብሎኛል። በአንተ ስለሚሰራው መንፈስ ቅዱስ እግዚአብሔርን እጅግ አድርጌ አመሰግናለሁ። አንተ የምድራችን በረከት ነህ። አንተ ትልቅ እግዚአብሔር ነቢይ ነህ። እንወድሃለን። በአንተ ውስጥ ያለውን ጸጋ እንቀበላለን። በርታ፣ አንተ ጀግና ነህ። ኢየሱስ ጌታ ነው። ስለዚህ ኢያሱ የሚባል ሰው ተመልከቱ፣ የሚገርም ንግግር ተናገረ። እንግዲህ መጽሐፍ ቅዱስን ገልጣችሁ ከኢያሱ መጽሐፍ አንስታችሁ እስከ ሁለተኛ ነገሥት ምዕራፍ 2 ቁጥር 19 ድረስ፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 19 እንዳትረሱ፣ በደንብ አስተውሉና ያዙ። ባይዘ ወይኔ ስናገር ሲሪየስ የሆነ ነገር ነው የምነግራችሁ። አንደበት በጣም ፓወርፉል ነው። የምትናገሯቸው ማናቸውም ኔጌቲቭ ንግግሮች ነጋችሁ ላይ የመንገስ ነጋችሁን የመቆጣጠር ብቃትና ኃይል አላቸው። ስለዚህ እስከ ዛሬ በማወቅም ባለማወቅም የዘራችሁት ማናቸውም ኔጌቲቭ የሆነ ዘር እንዳይበቅል እግዚአብሔር አምላክ በኢየሱስም ያንን ዘር እንዲነቅለው ነው የምጸልይላችሁ። በእናንተ ላይ ደግሞ የተዘራ ኔጌቲቭ የሆነ ዘር፣ በአገልጋዮች የተዘራ፣ በነቢያት የተዘራ፣ በፓስተሮች የተዘራ
በዘማሪዎች የተዘራ በዘሮቻቸው የተዘራ ማናቸውም የርግማን ቀርጽ የሆነ ነገር እሱን ከእናንተ ላይ ነቅላለሁ። እግዚአብሔር በሰጠኝ በነቢያት መንፈስ ነቅላለሁ። ኢየሱስ ክርስቶስ ጌታ ነው። ኢያሱ መጽሐፍ በደንብ አስተውሉና ስሙኝ። ከኢያሱ መጽሐፍ እስከ ሁለተኛ ነገሥት ብያችኋለሁ ምዕራፍ 2 ቁጥር 19 ድረስ ሴክሬት ነገር ነው የምነግራችሁ፣ በጣም ሕይወታችሁን ሊቀይር የሚችል እስከ ዛሬ ምናልባት እግዚአብሔር ያወራችሁን ነገር እንዳትበሉ፣ ወደ ተስፋይቱ ምድር እንዳትገቡ፣ ምናልባት ደንቃር የሆነባችሁ ነገር የራሳችሁ የአንደበታችሁ ኔጌቲቭ የሆነ ነገር እንደሆነ ከእግዚአብሔር ቃል አሳያችሁ ፈልጋል። ኢያሱ ምዕራፍ 2 ላይ ቁጥር 26 ላይ የተናገረው ኢያሱ ነው። ኢያሱ ሲናገር ኢያሪኮ ለመስራት የሚነሳ ሰው በእግዚአብሔር ፊት ርጉም ይሁን፣ መሰረቷንም ሲጀምር በኩር ልጁ ይጥፋ፣ በሯንም ሲያቆም ታናሽ ልጁ ይጥፋ ብሎ ማለ ይላል። ኢያሱ በእግዚአብሔር መንፈስ ሆኖ ይህንን መሐላ ሲያደርግ ከኢያሱ መጽሐፍ አንስታችሁ መሳፍንት አለ 1 መጽሐፈ ሩት አለ 2 አንደኛ ሳሙኤል አለ 3 ሁለተኛ ሳሙኤል አለ 4 አንደኛ ነገሥት አለ 5 ዘመን ሙሉ የነቢዩ ቃል ኢያሪኮ ላይ ይሠራ ነበረ። የምን ቃል? የእርግማኑ ቃል። 5 ዘመን ሙሉ አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ የሩት መጽሐፍ እስኪያልፍ ይህን ሁሉ ዘመን የሰውየው ንግግር ይሠራ ነበረ። ኢያሪኮ የምትባል ከተማ ላይ የእርግማኑ ኃይል ይሠራ ነበረ። ሰውየው ነቢይ ስለሆነ ስለተቀባ በከተማው ላይ ያወጣው ወርድ ፓወርፉል ስለነበረ ከተማው ላይ ሞትና ጭንገፋ ነግሶ ነበረ። ከተማዋ ያማረ ናት፣ ፍሬዋ ያማረ ነው። ነገር ግን ውሃው ይጨነግፍ ነበረ። ባይዘወይ የነቢዩ ንግግር የተሻረው በነቢይ ቃል ነው። ይህንን ኢያሱ የተናገረውን ንግግር የሻረው ነቢዩ ኤልሳ ነው። ቃልን በቃል ነው የሻረው። ነቢይ የተናገረውን ቃል ነቢይ ነው የሻረው። ባይዘዌ እዚሁ ነገሥት ላይ ሄዳችሁ ስታጠኑ ያቺን ከተማ ለመስራት የተነሳ ግለሰብ ልጁ በእግዚአብሔር ፊት እንደሞተ እንደጠፋ እግዚአብሔር ቃል ይናገራል። ማን እንደተናገረው? ኢያሱ እንደተናገረው። ልክ እግዚአብሔር በባሪያው አንደበት እንደተናገረ እንደማለ እንደዛው ከተማይቱን ለመስራት የተነሳው ሰው በእግዚአብሔር ፊት የበኩር ልጁ ጠፋ ይላል፣ ሞተ ይላል። ስለዚህ የከተማይቱ ሰዎች መጥተው ኤልሳን ባገኙት ጊዜ አጥብቀው የለመኑት አንድ ነገር ብቻ ነው። ነቢዩ እንወዳለን፣ የኤልያስ መንፈስ በአንተ ላይ በእጥፍ ሆኖ እንደወረደ እናውቃለን፣ አንተ የተቀባ እውነተኛ እግዚአብሔር ነቢይ ነህ፣ አንድ ነገር ብቻ እንድታደርግልን እንለምናለን አሉት። ይሁ ተመልከት፣ ተመልከት፣ አያምርም? ግሪን ነው፣ ያማረ ከተማ ነው። ህንፃው ነኝ፣ ቤቱ ነኝ፣ ሰው ነጋዴ ነው፣ ሁሉ ነገር ያማረ ነው። ግን የሚገርም የከተማ ውሃ ምን ይላል? ይጨነግፋል። አደገኛ የሆነ የጭንገፋ ስፒሪት አለ። የት? ኢያሪኮ የምትባል ከተማ ላይ ዛፎች በቅለው ደርሰው ልክ ፍሬ ሊሰጡ ሲሉ ይጨነግፋሉ። ከብቶች ተራብተው ልክ ዘር ሊዘሩ ልክ ከማኅፀናቸው ልጅ ሊወጣ ሲል ይጨነግፋል። ሰዎች ተጋብተው መውለድ አይችሉም። ለምን? ኢያሱ ያወጣው ወርድ አለ፣ የተናገረው ቃል አለ። ከተማይቱን አንቆ ይዟል። ለብዙ ዓመታት ከተማይቱን ተቆጣጥሮ የያዘ ከርስ ነበረ። ዛሬ ነግራቸዋለሁ በጌታ በኢየሱስም፣ ማናቸውም ሰው በእናንተ ላይ የተናገረው የትኛውም ኔጌቲቭ የሆነ ዘር ያ ነገር ዴስቲናችሁን አንቆ ያዘ፣ ከፍታችሁን አንቆ ያዘ፣ ከፍታችሁን፣ ሞገሳችሁን፣ ቅባታችሁን፣ ትዳራችሁን፣ ራያችሁን፣ አገልግሎታችሁን ተቆጣጥሮ ያዘ፣ ማናቸውም ከርስ በኢየሱስ እገለብጣለሁ። የተቀለበጠ ይሁን። ማራዲያሎ ሳካባያ ይገልበጥ፣ በናዝሬቱ ጌታ በኢየሱስም ይገልበጥ፣ በክርስቶስ ኢየሱስም። ማንኛውም ኔጌቲቭ የሆነ ንግግር፣ ከቤተሰቦቻችሁ የተወረወረ ቃል፣ የርግማን ቃል፣ የሟርት ቃል፣ አይሳካልም የሚል ቃል፣ ነገር ተበላሽቷል፣ ከዚህ በኋላ ተስፋ የለም የሚል ፊውቸርን ጨለማ የሚያደርግ በጌታ በኢየሱስም የተሻረ ይሁን፣ የተሻረ ይሁን፣ የተሻረ ይሁን። ከጓዳችሁ ላይ ጠርገዋለሁ፣ ከዴስቲናችሁ ላይ ጠርገዋለሁ። አንተ ተራ ሰው አይደለም፣ አንተ ጽኑ ኃያል ሰው ነህ። ሰማይ እንዲህ አይልህም። አንተ ክቡር ሰው ነህ። እግዚአብሔር ቅባት ባንተ አለ። መንፈስ ቅዱስ በአንቺ ውስጥ አለ። አንቺ ዲቦራ ነሽ፣ የትውልድ እናት ነሽ። ትውልድ በአንቺ ዘመን ያርፋል። በጌታ በኢየሱስም የእግዚአብሔር ቅባት በአንቺ ውስጥ አለ። ኃይል ባንተ ውስጥ አለ። መንፈስ በአንቺ ውስጥ አለ። ሃሌሉያ! ኢየሱስ ያድናል፣ ኢየሱስ ያድናል። ክብር ለኢየሱስ ይሁን። ወሃላ ቦሪማን ያኖሳ ከባራባት ያኖሳ ከባያ አኖያሎዲ ያሎሴ አኖርበ ያሎ ማሲያ ኮማሬ ባን ያሎ ሳካባያ ምንድን ነው እንደዚህ የተጣመመ ጣታ ያለው
የተጣመመ ጣት ጌታዬ መንፈስ ያሳየኛል in the name of Jesus ዝብርቃለ የተጣመመ እጃ ያለው ጣት ነው ማየው የተዘበራረቀ የሰማይ አምላክ እግዚአብሔር መለኮታዊ ፈውስን አደርጋለሁ ይለኛል በክርስቶስ ኢየሱስ ስም በሰው ዘንድ የማይቻል በእግዚአብሔር ዘንድ ግን ይቻላል የተኛውም ክርስቶስ ከእናንተ ላይ በኢየሱስ ስም የተደፋ ይሁን አጋንንታዊ ተልእኮ በኢየሱስ ስም የተሰበረ ይሁን የሞት አዋጅ በኢየሱስ ስም የተገለበጠ ይሁን ጨለማ በኢየሱስ ስም ከእናንተ ላይ የተሻረ ይሁን in Jesus mighty name ነብይ ስለሆነ ኤልሳን አንቀው ያዙት ከተማይቱን ረግጦ እንዳያልፍ ከለከሉት መጽሐፋቸውን ግለጡና ሁለተኛ ነገስትን ክፈቱ ክብር ለመንፈስ ቅዱስ ይሁን ሁለተኛ ነገስት ምዕራፍ 2 ቁጥር 19 ላይ ክፈቱ ስለ አንደበት አይለው የነገርኳችሁ ያለሁት ቁጥር 18 ጀምሬ ያለውን ቃል አንብብላችሁ በያሪኮም ተቀምጦ ሳለ ወደ እርሱ ተመለሱ እርሱም አትሂዱ አላልኳችሁን አላቸው ቁጥር 19 ላይ የከተማይቱን ሰዎች ኤልሳን እነሆ ጌታችን አሉት እነሆ ጌታችን ነብዩ ኤልሳን እነሆ ጌታችን እንደምታይ የዚህ ከተማ ኑሮ መልካም ነው የያሪኮ ከተማ ኑሮ መልካም ነው ኑሮ ደስ ይላል ሶሻል ላይፉ ይገርማል ኑሮ በጣም ጥሩ ነው ኑሮ ደስ የሚል ነው በደንብ አስተውሉና ስሙ የዚህ ከተማ ኑሮ መልካም ነው ውሃው ግን ክፉ ነው አሉት ውሃው ክፉ ነው ለምንድን ነው ክፉ የሆነው ምድሪቷ የሆነኮ የሆነ መንደር አለ ምድሪቷ the whole ምድሪቷ የትኛው ኢያሪኮ ይሄንን ደግሞ ቃል የተናገረው ኢያሱ ነው ምዕራፍ 6 ቁጥር 26 ላይ ክብር ለመንፈስ ቅዱስ ይሁን ውሃው ምንድነው ክፉ ነው ምድሪቱ ፍሬዋን ትጨነግፋለች አሉት እርሱም አዲስ ማሰሮ አምጡልኝ ጨውም ጨምሩበት አለ ያንንም አመጡለት ቁጥር 21 ላይ ውሃው ዳለበቱ ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል ይህንን ውሃ ምን ብየዋለሁ ፈውሸዋለሁ ጩይና የኔ ነገር ተፈውሷል ቤቴ ተፈውሷል ትዳሬ ተፈውሷል እስከ ዛሬ ጨነገፈ ነገር እስከ ዛሬ በሬን የሰጋ እስከ ዛሬ ዴስቲኒን ያዘ እስከ ዛሬ ሞገሴን ያዘ እስከ ዛሬ ራዬን ያዘ እስከ ዛሬ ትዳሬን ያዘ እስከ ዛሬ ከፍታዬን ያዘ እስከ ዛሬ ሞገሴን ያዘ እስከ ዛሬ ጤንነቴን ያዘ በኢየሱስ ስም ተሰብሯል በይ አሁንም ድገሚና ውጪ እስከ ዛሬ ከፍታዬን ያዘ ሞገሴን ያዘ ቅባቴን ያዘ መውጣቴን ያዘ በሮቼን የዘጋ በኢየሱስ ስም ተሰብሯል ተሰብሯል ኢየሱስ ያድናል ተሰብሯል ሃሌሉያ ማናቸውን ደንቃር የሆነባችሁ ነገር ድል ፈንታችሁን ያዘ ሞገሳችሁን ያዘ ከፍታችሁን ያዘ ቅባታችሁን ያዘ በኢየሱስ ስም ተሰብሯል ነብይ ስለሆነ ጨው አምጧል አዲስ ማሰሮ አምጧል ወደ ምንጩ ወረደ እግዚአብሔር ይህንን ውሃ ምን ብየዋለሁ ፈውሸዋለሁ በኢየሱስ ስም ትዳራችሁ ተፈውሷል ጤንነታችሁ ተፈውሷል የታመመ ጉበታችሁ ተፈውሷል ኩላሊታችሁ ኦራኒያ ሞሲ ካማሮቢዳ ሊባንዶሲያኖሴ ሳውዝ አፍሪካን ያለ ወንድሜ ልጸልዩልህ ዲያሊሲስ የሚያደርግ አንድ ወጣት ያለ ጎልማሳ ሳውዝ አፍሪካ ቶለበል ፎቶ ላክልኝ አልጋ ላይ ተኝታል አልጋ ላይ ተኝታል የኔ አይነት ጠቆር ያለ ከለር ያለ ጎልማሳ በኔ እድሜ ውስጥ ነው ያለው ማጊባ አሎይ ማሲላ ዲያኖ ሳካባያ የታመመ ኩላሊትን በኢየሱስ ስም አምላክ እግዚአብሔር ሲፈውሳ ያለው በኢየሱስ ስም አልጋን ተነስተታ ነጥፋለ ከዚህ ሰከንድ ጀምሮ መላእክቶች በኢየሱስ ስም ሲዳስሷ ያለው መለኮታዊ ፈውስ ሲሆንላ ያለው ሳውዝ አፍሪካ ይያልኩ ነው በኢየሱስ ስም ከዚህ ሰከንድ ጀምረ በኢየሱስ ስም ተነሳና ተበላለስ አልጋን ተነሳና አንጥፍ የናዝሬቱ ኢየሱስ ይፈውሳል ስለ ስሙ ሲፈውሳል ስለ ስሙ ሲነጻ ያወጣል በጌታ በኢየሱስ ስም ሃሌሉያ ተፈወሰ በርባክ ኢየሱስ ያድናል ቤቴ ተፈውሷል ትዳሬ ተፈውሷል ጤንነቴ ተፈውሷል ሞገሴ ተመልሷል ክብሬ ተመልሷል ኃይሌ ተመልሷል የጸሎት ጉልበቴ ተፈውሷል የቃል ረሃቤ ተፈውሷል ሃሌሉያ ወደ ውሃው ምንጭ ወረደ ነብዩ ኤልሳ ተመልከቱ ኢያሪኮ ለመስራት የሚነሳሳው እግዚአብሔር ፊት እርጉም ይሁን ብሎ ኢያሱ ኢያሪኮ ላይ የርግማን ቃል አውጥቷል ኤልሳ የሚባል ነብይ መጣና ፈውሻለሁ አለ ፈውሻለሁ በቃ ፈውሶናል አለ
ለብዙ አመታት ከተባይቱን ሲሰራ የነበረ ከተባይቱን ተቆጣጥሮ የነበረ ግለሰቦች ሰክሰስ እንዳደረጉ ፊውቸራቸውን ያዘ ድል ፈንታቸውን ያዘ ሞገሳቸውን ያዘ ትዳራቸውን ያዘ ከተማይቱ ዛፎቹን ኮንፍሬ እንዳይሰጡ ከተማይቱ ላይ ያለውን የፍሬ አልባ የሚያደርገ ጭንገፋው መንፈስ እግዚአብሔር እንዲብለ ፈውሸዋለሁ። ማራዎዲያሎ ሳካባያ ጮይና ቤቴ ተፈወሰ፣ ልጆቼ ተፈወሱ፣ ትዳሬ ተፈወሰ፣ ጤንነቴ ተፈወሰ፣ ጉበት የተፈወሰ፣ ስኳር በሽታ የተፈወሰ፣ ኤችአይቪ ቫይረሱ ተፈወሰ፣ የደም ግፊቱ ተፈወሰ፣ የእጢ በሽታ ተፈወሰ፣ ተፈወሰ፣ ተፈወሰ። የስ ሃሌሉያ ቤላሮሪያሎሲያሞንዳ ያኩማራባሽያሎዲያኖሴ ሳውዝ አፍሪካ አልጋ ላይ ነው ያለው። ቶሎ ትልክልኛለ፣ ልጸልይል፣ ተነብያለሁ። ዘር ውስጥ ያለ ከርስ ገለብጣለሁ። በአንተ ላይ የተናገሩብን ማናቸውም የርግማንን ቃል እሽራለሁ። የተናገሩብን ክፉ ንግግር ሁሉ ከአንተ ላይ ያነሳለሁ። ኢን ጂሰስ ማይቲ ኔም ውሃ ወዳለበቱ ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ። ይህንን ውሃ ምን ብየዋለሁ? ፈውሼዋለሁ። እግዚአብሔር እንደዚህ ይላል፣ ውሃውን ፈውሼዋለሁ። እግዚአብሔር እንደዚህ ይላችኋል፣ ትዳራችሁ በኢየሱስም ተፈውሷል። በኢየሱስም ጤንነታችሁ ተፈውሷል። በኢየሱስም ኢኮኖሚያችሁ ተፈውሷል። በር የተዘጋባችሁ ሰዎች በኢየሱስም በራችሁ ተፈውሷል። አሁን ማለፍ ይሆንላችኋል። ሰባሪው የናዝረቱ ኢየሱስ እየሰበረ በፊታችሁ አልፏል። ቀንበር ሁሉ ተሰብረዋል፣ በኢየሱስም ተሰብረዋል። ማናቸውንም ከርስ ከእናንተና ከዘሮቻችሁ ላይ ሰብራል። በደብተር ላይ የተደገመ ድግምት፣ በዘይት ላይ የተደገመ ድግምት፣ በሚበላ የገባ በቡና የገባ ጠቋር መንፈስ፣ የቡዳ መንፈስ፣ አዳልሞቲ ወሰንጋላ በኢየሱስም ተሽሯል፣ በኢየሱስም ተሽሯል። በቅባት የተደረገ ድግምት፣ በፀጉር ላይ ተሰራ አስማት፣ በብር ላይ ተጠነቆለ ጥንቁልና በጌታ በኢየሱስም ተሽሯል፣ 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 ተሽሯል። ጩይና ተሽሯል በይኝ። ሃሌሉያ። እግዚአብሔር መንፈስ ይሰማኛል። መንፈስ በላይ ላይ መጥቷል። ያድናል ኢየሱስ። አሎይ አማሮ ሲያኮማንዴ ኢልባሃሱ ኢላቢና ማሱ ብረቲ ካባሮባሽ ያኖሴ ብር አበድርኝ ብላሽ ብር ተቀብላሽ ከአንቺ እጅ ላይ ብሩን ከእጇ ወደ እጇ ካስገባች በኋላ ወስዳ አስጠንቁላብሻለች። እህቴ በኢየሱስም ነፃ ወጥተሻል። ትግስት ብትባይ ሴታ ያለ ከዚህ ቀን ጀምሮ በኢየሱስም ድግምቱ ወደ እሷ ዞረ። ይህንን ያደረገችን ሴት እነግርሻለሁ። ትዕግስት ነው የምትባዩ፣ በጣም የምትወጃት የምታከብራት ሴት ናት። እሷ ደግሞ ፌመን ትባላለች። እግዚአብሔር አምላክ በኢየሱስም ድግምቱን አፍርሻለሁ ይለኛል። በኢየሱስም አፍርሻለሁ ይለኛል። የአባቴ መንፈስ ጣሊያን ምድር ሲገባ ያለው መለኮታዊ ፈውስ ሲሆን ያለው ትዳር ሲፈወስ ያለው ጤንነት ሲፈወስ ያለው ቀንበር ሲሰበር ያለው ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ይህንን ውሃ ፈውሼዋለሁ። ከዚህ በኋላ ሞትና ጭንገፋ አይሆንም። ምንና ምን? ሁለት ነገር። ሞትና ጭንገፋ አይሆንም። ቅድም አንድ ነገር ብያቸዋለሁ። ሞት በሕይወት ተዋጠ ብያቸዋለሁ። ሞት በምን? በሕይወት ተዋጠ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ ምስክሬ። እግዚአብሔር በዘኍልቍ ምዕራፍ 22 ላይ የበለዓምን እርግማን ወደ በረከት እንደቀይረው ከዚህ ቀን ጀምሮ ከተራራ ተራራ ከኮረብታ ኮረብታ ከጉብታ ጉብታ ተዘዋውረው መሰዊያ አዘጋጅተው ሰውተው እናንተ ሊራገሙ ሲሉ እግዚአብሔር የእርግማናቸውን ቃል ወደ በረከት ይቀይረዋል። እስራኤል እንዳለ በለዓም በድንኳን ውስጥ የተባረከ ሕዝብ ነው እንዳለ እግዚአብሔር ያረገመውን ሕዝብ እኔ መርገም እንዴት ይቻለኛል እንዳለ እናንተ ላይ ቤታችሁ ላይ ጤንነታችሁ ላይ የርግማን ቃል ሊያወጡ ሲሉ ከዚህ ቀን ጀምሮ እርግማናቸው ወደ በረከት ተቀይሯል። በኢየሱስም እናንተን መባረክ እንጂ መርገም እስከማይችሉ ድረስ እግዚአብሔር ያንደበታቸውን ኃይል በኢየሱስም ይቀይረዋል። የሳኦል ቤት እየደከመ እንደሚል የደጋሚዎች እየደከመ የአስማተኞች እየደከመ የጠቋዮች የአስማተኞች ኮከብ ቆጣሪ ደፍተራዎች የጨለ ሟርተኞች ቤት እየደከመ ነገር ግን የእናንተ ቤት እያበበ እየጨመረ እየሰፋ እየበዛ እየተባረካችሁ በኢየሱስም ትሄዳላችሁ። ለጻድቁ ሰው መልካምን አዋጅ አውጅ ተብያለሁ። አዋጅ እያወጅኩኝ ነው። በጎ ንግግር እየተናገርኩባችሁ ነው። የትንቢት ጊዜ አለን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ስለዚህ ምትጽፉ ሰዎች ካላችሁ ለእናንተ እየተናገርኩኝ ነው። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ሕይወትን ሊወድ መልካሞችንም ቀኖች ላይ የሚፈልግ ሰው ምላሱን ከክፉ ከናፍርቶቹንም ተንኮልን ከመናገር ይከልክል ይላል። ከናፍርቶቻችሁ ተንኮልን አይናገሩ፣ ክፉ ንግግር አይናገሩ። የእርግማን ቃል ካፋችሁ አስወግዱ። የዛን ጊዜ እግዚአብሔር በረከት አሳዶ ያገኛችኋል፣ ቅባት ያገኛችኋል፣ ሞገስ ያገኛችኋል። ኢየሱስ ያድናል። ስለዚህ ልጆቻችሁን ስብስብ አድርጉና እናቶቼ
አባቶቼ በእውነት ወንድሞቼ የእውነቴን ነው የምነግራችሁ፣ እስከ ዛሬ ክፉ ነገር ያወጣችሁባቸው ሚስቶቻችሁ ካሉ ሶሪ በሏቸው፣ ይቅር በሉ፣ ይቅር በሉ። ቤተሰብ ተሰብሰቡና በዘይት እጅ ላይ የተያዛችሁ ጸልዩ። እርግማንን አፍርሱ። የበረከትን ቃል በራሳችሁ ላይ አውጁ። ራሳችሁ ላይ የበረከትን አዋጅ አውጁ። የእግዚአብሔር ሞገስ በላያችሁ ላይ ጥሩ። እግዚአብሔርን ቅባት በላያችሁ ላይ ጥሩ። ማናቸውም እናንተ ላይ የተናገሩ እናንተ ላይ የወጡ ኔጌቲቭ ነገሮችን ሁሉ ስበሩ። ማፍረስ አለባችሁ፣ መቃወም አለባችሁ። ወዳጄ የምትቃወመው ነገር ነው ከአንተ ላይ የሚሰበር። ሁሌ እነግርሃለሁ፣ በተቃወምከው ጊዜ ቀንበሩ ከአንተ ላይ ምን ይላል? ይሰብራል። ባትቃወመው ብራዘር ወዳጅ ነው የሚያደርግ፣ ቤተሰብ ነው የሚያደርግ። ስለዚህ መቃወም አለብህ። ድህነትን ተቃወም፣ ጨለማን ተቃወም፣ አለመሳካትን ተቃወም፣ እርግማንን ተቃወም፣ ማጣትን ተቃወም፣ ጉስቁልናን ተቃወመው። አፍርስ ከላይ ላይ ኖ በል፣ አልቀበልም በል። ሰማይ ይህን አላየልህም። በእርሱ ድህነት አንተ ባለጸጋ እንድትሆን ተጠርተሃል። በእሱ ቁስል እንድትፈወስ ተጠርተሃል። በእሱ ሞት ህይወት እንዲሆንልህ እንዲበዛልህ የሚበዛ የሚጨምር ነገር ታይቶልህ ተጠርተሃል። ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠራ ክቡር ህዝብ ነህ አንተ። አንተ ተራ ሰው አይደለም። መንገደኛ መጥቶ ወደ ግራ ወደ ቀኝን የሚመራ ሰው አይደለም። ኢየሩሳሌምን እንደ ከባድ ድንጋይ አከብዳታለሁ ያለ የሰማይ አምላክ እግዚአብሔር ከዚህ ቀን ጀምሮ በኢየሱስም ያከብዳችኋል። ንግግራችሁ ይከብዳል። ኮቴያችሁ በጠላት መንደር ይከብዳል። ግንባራችሁ ከቡላ ድንጋይ ይልቅ እንደ አልማዝ ይጠነክራል። በጌታ በኢየሱስም ማናቸውም ከእጃችሁ የወጣ ማናቸውም ነገር እጃችሁ ይገባል። ፈልጋችሁ የወጣችሁት ነገር አሳዶ ያገኛችኋል። የእግዚአብሔር ቅባት፣ የእግዚአብሔር ሞገስ፣ የእግዚአብሔር ከፍታ በኢየሱስም ይጣበቅባችኋል። ኢየሱስ ያድናል። ሁል ጊዜ መልካም ንግግር አለኝ ለእናንተ። ብቻ እናንተ ወደ ተምናን አትውረዱ። ብቻ እናንተ እርም በሆነው ነገር ልዑልን አትበድሉት። እናንተ ከኃጢአት ጋር ኅብረት አታርጉ። እግዚአብሔር ቅዱስ ነው። በነገር ሁሉ ተቀደሱ። በነገር ሁሉ በሥራ ገበታችሁ ተቀደሱ። እግዚአብሔር ሲባረካችሁ የእግዚአብሔርን ለእግዚአብሔር ስጡ። አያችሁ፣ በአንደበታችሁ አትበድሉ። በወንድሞቻችሁ ላይ ለማጥፋት ነፍስ ለመግደል አታድቡ። ክፉ ነገር ከልባችሁ አውጡ። እግዚአብሔር ስለሚያይ ማለት ነው። ከእግዚአብሔር ፊት ወዴትም ስለማትሰወር ሁል ጊዜ እንደ ጽድቄ መጠን ፍረድልኝ እንዳለ ዳዊት፣ ሁል ጊዜ በጽድቅ እግዚአብሔርን በሚመስል ሕይወት ብቻ ተመላለሱ። የዛን ጊዜ እግዚአብሔር ያከብዳችኋል። የዛን ጊዜ ሀለውተ እግዚአብሔር ከእናንተ ጋር ይሆናል። የዛን ጊዜ በመንገድ ሁሉ ይጠብቁ ዘንድ ስለ አንተ መላእክቶችን ያዛል። የዛን ጊዜ ዶሮ ጫጩቶቿን ከክንፏ በታች እንደምሰበስብ ልዑል እግዚአብሔር ያንተና ያንተ የሆኑ ነገሮችን ሁሉ ይሰበስባል። የዛን ጊዜ እግዚአብሔር ከአንተ ጋር ይቆማል። ጠበቃ እሱ ይሆናል። ዋስትና እሱ ይሆናል። ስለ አንተ የሚከራከረው እሱ ይሆናል። በመከራ ጊዜ ጥራኛ ለእግዚአብሔር። በመከራ ጊዜ ደርሶ ከሳት ያወጣሃል። ደርሶ ከበላተኛ ያስመልጠሃል። ደርሶ ከጠንቋይ ከአስማተኞች ይጋርድሃል። ኢየሱስ ያድናል። ወዳጆቼ ይህን ብቻ በዘመናችሁ እንዳትረሱ። ሰው ሊቀር ይችላል። ማንም ሰው መቅረትም ይችላል። የምሬ ነው ነግራችሁ። ብቻ ህይወታችሁን ሁል ጊዜ ሰልሉ። ከእግዚአብሔር ጋር ያላችሁን ኢንቲሜሲ በደንብ ፎከስ አድርጋችሁ ተከታተሉ። የምሬ ነው ነግራችሁ። ሰው ሁል ጊዜ ጤናማ የሆነ አካሄድ ከእግዚአብሔር ጋር ካለው ያ ሰው በህይወት ዘመኑ አያፍርም፣ ፊቱ አያፍርም። ድል ስኬት ይከተለዋል። ሞገስ ቅባት ይከተለዋል። አሸናፊነት ከፊቱ ይከተለዋል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን ስትበድሉ እስራኤል ይሆናችሁ። ሁል ጊዜ የመሸነፉን ምስጢር ሂዱና መጽሐፋችሁን ገልጣችሁ አንብቡ። መሳፍንትን ገልጣችሁ እስክትጨርሱ ድረስ መሳፍንት ሁል ጊዜ የሚያወራው መጽሐፍ ተመልከቱ። እስራኤሎች ንጉሥ ባልነበራቸው ወራትና ዓመታት እግዚአብሔር ነቢያትን ከመካከላቸው መሳፍንቶችን እያስነሳ ያሳርፋቸው ነበረ። እስራኤል ልክ እግዚአብሔርን ሲበድል፣ አስታሮትና ካሞሽን ሲያመልክ እግዚአብሔር ከእስራኤል መካከል ይወጣል። እግዚአብሔር ነው የሚወጣው። ትቷቸው ይሄዳል። ዝም ይላል። እግዚአብሔር በመካከላቸው አይገኝም። የዛን ጊዜ እስራኤል እንደ ተራ ሰው ይሆናል። እስራኤል ለፊልስጤም ተላልፎ ይሰጣል። እስራኤል ባሪያ ይሆናል። እስራኤል ይዋረዳል። እስራኤል ወደ ግዞት ቤት ይገባል። እንደገና ልክ ወደ አይምሯቸው፣ ወደ ማስተዋል፣ ወደ ልባቸው ሲመለሱ ማረን ይላሉ። ይቅር በለን። መቼም እግዚአብሔር ከእስራኤል ጋር የገባው ኪዳን ዘላለማዊ ኪዳን ስለሆነ እግዚአብሔር እንደገና ይራራል። ከመካከል እንደገና መሳፍንቶችን ነቢያቶችን ያስነሳና የሰላሳና የአርባ ዓመት ቀንበር እየሰበረ ህዝቡን ነፃ ያወጣል። እስራኤል እንደገና ለሀያ ዓመት ለሀያ ሰባት ዓመት እፎ ይላል፣ ያርፋል። አያችሁ፣ ረፍቱ ግን እግዚአብሔር ነው። ሞገሱ እግዚአብሔር ነው። ክብሩ እግዚአብሔር ነው። ወዳጆቼ እርም በሆነ ነገር እግዚአብሔርን ስትበድሉ እንዲህ ነው የሚሆነው። እግዚአብሔር ከእናንተ ህይወት ይወጣል። እግዚአብሔር ነው የሚወጣው። ወዳጆቼ የእውነቴን ነው የምነግራችሁ፣ እግዚአብሔር ይወጣል። ከአንተ ውስጥ ጅኒ አይደለም የሚወጣው፣ ቡዳ አይደለም፣ ዛር አይደለም የሚወጣው። ራሱ እግዚአብሔር ከቤት ይወጣል። እግዚአብሔር ከአንተ ውስጥ ይወጣል። መንፈስ ቅዱስ ጨዋ ነው። መንፈስ ቅዱስ ከአመፅ ጋር ከኃጢአት ጋር ከርክሰት ጋር ህብረት አያደርግም። ብዙ ሰዎች እግዚአብሔር ያለ መስሎ
እግዚአብሔር እንዳይወጣ አያችሁ በጣም ትናንሽ በሆነ ነገር ትላልቅ የሆነውን ክብራችሁን ያስነጠቃችሁ ያሶሰዳችሁ መሰዊያችሁን ያፈረሳችሁ ሰዎች ዛሬ ቆም ብላችሁ እንድታስቡ በክርስቶስ ኢየሱስ ፍቅር ጠይቃችኋለሁ። የከበረውን ነገር በረከሰ ነገር ለውጣችሁ የገባችሁ ያንን የመሰለ ጸሎት ጉልበታችሁን ያ የሆም ሴል ውስጥ የነበራችሁን ህብረት ተራ በሆነ ክብር በሚመስል ያማረ ነገር በሚመስል ጠረጴዛና ክብር ሹመት ያስነጠቃችሁ ሰዎች ዛሬ ቆም ብላችሁ ህይወታችሁን እንድትሰልሉ በጌታ ፍቅር ጠይቃችኋለሁ። አያችሁ የእናንተ ውበት እግዚአብሔር ነው። ስለዚህ ልክ እግዚአብሔር ስትበድሉት ከእናንተ ውስጥ ጅኒ አይደለም ይወጣው፣ ከእናንተ ውስጥ ዛር ጥንቁልና አስማት አይደለም ይወጣው፣ ራሱ እግዚአብሔር ከአንቺ ውስጥ ይወጣል። ራሱ እግዚአብሔር ካንተ ውስጥ ነው የሚወጣው። ሳምሶን እኮ እግዚአብሔር ከውስጡ ሲወጣ አላወቀም። ወንድሜ ነግራለሁ፣ ዛሬ በፍቅር ነው የምነግርህ። ሳምሶን አላወቀም። ሳምሶን እኮ እግዚአብሔር በሱ ውስጥ ያለ መስሎት ሞከረ ይላል። ሳምሶን ሞከረ። ሙከራ ብቻ እንዳይሆን በሕይወታችሁ እግዚአብሔር ከውስጣችሁ እንዳይወጣ ብዙዎች ሞክረዋል። ብዙዎች ሞክረዋል። ልክ እንደ ሳምሶን ያለ መሰላቸው፣ እግዚአብሔር ግን የለም። በጣም የምወዳቸው ሰዎች መድረክ ላይ ቆሞ ባዶ ሆኖ አይቻቸዋለሁ። በመንፈስ እግዚአብሔር ምስክሬ ነው ነግራችሁ። ሳምሶን ሞከረ ይላል። ልክ ስትበድሉት እግዚአብሔር ቅዱስ ነው፣ እግዚአብሔር ማጀስቲ ነው። እሱ አልፋ ነው፣ እሱ ኦሜጋ ነው፣ እሱ የንጋት ኮከብ ነው፣ ጆሆፋ ጃራ ነው፣ ያህዌ ንሲ ነው። እሱ ትልቅ ነው፣ እሱ ቅዱስ ነው፣ እሱ አባት ነው። አሌሉያ! አይለመድም እግዚአብሔር። ኦማይ ጋድ ሆሊ ስፒሪት መንፈስ ቅዱስ አመሰግናለሁ። ሳምሶን ጌታ ትቶ ሲሄድ መንፈስ ቅዱስ ከሱ ሲወጣ አላወቀም። ሳምሶን መጽሐፍ ሲናገር ሞከረ ይላል። ብዙዎች አሁን ልክ እንደ ሙከራ ማዕከል ያሉት ወዳጆች፣ አትበድሉ እግዚአብሔርን። በትዳራቸው አትበድሉ። በህይወት ቁመና ተገለጡ። ከእግዚአብሔር ጋር ህብረት አድርጉ። ተጣበቁ፣ ጨክኑ። የዛን ጊዜ ያከበራችሁት እግዚአብሔር፣ የታመናችሁለት እግዚአብሔር ይቆማል ከእናንተ ጋር። እግዚአብሔር አይተዋችሁም። እግዚአብሔር አይጥላችሁም። ልክ እግዚአብሔር ስትበድሉ እሱ ቅዱስ ስለሆነ በባህሪው ጻድቅና ቅዱስ ስለሆነ እግዚአብሔር ከኃጢአት ጋር ከአመፅ ጋር ህብረት አያደርግም። እግዚአብሔር ነው የሚወጣው። ከአንቺ ውስጥ ይወጣል፣ ከቤትሽ ይወጣል፣ ከትዳርሽ ይወጣል፣ ከጸሎት ህይወትሽ ይወጣል። ብቻሽን ነው የምትጮው፣ ጸሎትሽ ከጣራ አያልፍም። የሽንባሽ ወደ አርያም አይገባም፣ አትሰሚም። በእግዚአብሔር ጆሮ ይወጣል። እናንተም ወደ እኔ ትጣራላችሁ፣ ትጮዋላችሁ፣ እኔ ደግሞ አልሰማችሁም ይላል። አልሰማችሁም ነው የሚለው መጽሐፍ ቅዱስ። እሱ ነው የሚወጣው፣ እግዚአብሔር እንዳይወጣ። ሳምሶን ተደጋጋሚ ወደ ኃጢአት መንደር ወደ ሸለቆ ሲገባ እግዚአብሔር ታግሶታል። ትላንትና በማህፀን የተቀባ ሰው ነው። በማህፀን የተለየ ናዝራዊ የተባለ ሰው ነው። በዳንና በኦሽታይን መንፈስ ቅዱስ ያነቃቃው የነበረ ሰው ነው። ሳምሶን የተጠራው ለኔሽን ነው፣ ለትውልድ የተጠራው። ዛሬ እኮ በእኔና በእናንተ ዘመን ለትውልድ የተጠሩ ብዙዎችን ከሸለቆ እንዲያወጡ የተቀቡ ሰዎች እግዚአብሔርን በድለው እግዚአብሔር ከውስጣቸው ወጥቶ እግዚአብሔር ያለ መስሏቸው መድረኮቻችን ላይ ቆመው ሞክረዋል። ሞክረው በቃ ምንም ግን እግዚአብሔር የለም። አያችሁ ሳምሶንን የሚያህል ጃይንት ሰው፣ የተቀባ ሰው፣ እግዚአብሔር ክብር ያለበት እግዚአብሔር በማህፀን የለየው እግዚአብሔር በሳምሶን በኩል ፊልስጤም እስራኤል የኪዳን ሕዝብ ላይ ጭኖት የነበረውን የአርባ ዓመት ቀንበር ሊሰብር እግዚአብሔር የቀባው ሰው ነው። በአህያ መንጋጋ ሺዎችን ሲገድል ነበር። ትላንት ከእግዚአብሔር ጋር ሺ ገድሏል። ትላንት ከእግዚአብሔር ጋር 300 ቀበሮ ጠርቶ የፊልስጤም ነዶ በሳት አቃጥሏል። ትላንት ከእግዚአብሔር ጋር አዘቅጦ ተሰንጥቆ ምንጭ ፈልቆለታል። ትላንት ከእግዚአብሔር ጋር የከተማ በር ነቅሏል። ትላንት ከእግዚአብሔር ጋር አሸናፊ ነበረ። ትላንት ከእግዚአብሔር ጋር ድል ነበረው። ትላንት ከእግዚአብሔር ጋር ሞገስ ነበረው። ግን አንድ ጊዜ ደሊላ ጭላ ወደቀ፣ በዝሙት ተጨማለቀ። እግዚአብሔር ደግሞ ቅዱስ ስለሆነ እያዘነም ቢሆን ትቶ ዞር አለ። ለምን መሰላችሁ? ዝሙት እየተደረገ እግዚአብሔር ዝም ብሎ ያንን አያይም፣ ዝሙቱን አያይም፣ እርክሰቱን አያይም፣ ያንን አመፅ እግዚአብሔር አያይም በፍጹም። ግን መጽሐፍ ሲናገር ሰባቱ የጸጉር ጉንጉን ከእሱ ላይ ከተቆረጠ በኋላ መጽሐፍ እንደዚህ ይላል፣ መጡልህ ስትለው ፊልስጤሞች ሳምሶን ብድግ አለ። እጁ ታስሮ ነበረ። የእግዚአብሔር መንፈስ ያለ መስሎት ነበረ። ሳምሶን ሞከረ ይላል። ሞከረ ነው። አንብቡት፣ ሂዱና መጽሐፍ እንትን ምዕራፍ 16 ሂዱና አንብቡ። ሞከረ፣ ሳምሶን ሞከረ ይላል። ግን ኃይል ከእሱ ጋር አልነበረም። ለምን መሰላችሁ? ከሳምሶን ውስጥ እግዚአብሔር ነው የወጣው። እግዚአብሔር ከሳምሶን ወጣ፣ ትቶት ሄደ። በቃ እግዚአብሔር ወጣ። አያችሁ ሙሴ እንደዚህ አለ፣ አንተ ከእኛ ጋር ካልሄድክ አለው፣ አንተ ነህ እኮ ውበታችን፣
ማርና ወተት ምን ይሰራልን አላለው? ክብራችን አንተነ ከባርነት ያወጣን አንተና አለው። ዘጸአት ምዕራፍ 33 ላይ ሂዱና አንብቡ። እግዚአብሔር እንደዚህ ያለው ሙሴን፣ ይሄ ህዝብ አንገተ ደንዳና ነው፣ በአፉ እያመለከኝ በልቡ ግን ይከደኛል። ስለዚህ እኔ ከዚህ ህዝብ ጋር አልወጣም፣ በመንገድ ላይ ምናልባት እንዳላጠፋቸው እኔ አልሄድም፣ በፊታቸው የሚሄደውን መልአክ እሰዳለሁ ሲል ሙሴ እንደዚህ ያለ ኖ መልአኩ እንዲወጣ አልፈልግም አለው። ኖ አንተነ ክብራችን፣ አንተነ ውበታችን፣ አንተነ ከጨለማ ያወጣን፣ አንተነ የእግር ብረት ሰንሰላታችንን የፈታው፣ አንተነ ይህን ህዝብ እየመራህ ቀን በደመና ሌሊት በእሳት አምድ ያወጣው፣ አንተነ ከአለት ምንጭ እያፈለክ፣ አንተነ እያረሰረስ ጠባቂ ሆነ ሰባት ነገስታቶችን ድል እየሰጠው ያወጣው አንተነ። አቤቱ ስለዚህ ህዝብ እኔ ጨዋለሁ አለው። አባዬ በፍጹም አንተ ካልወጣ አንተ ካልሄድክ ከኛ ጋር አንተ ክብራችን፣ ዝርግፍ ጌጣችን፣ አንተ ውበታችን፣ አንተ ሞገሳችን፣ አንተ ካልሄድክ በፍጹም አይሆንልኝም አለ። አይሆንም አለ። ይህን ህዝብ ከምታጠፋው አባቶ እኔ እለምንሃለሁ፣ እኔን ከህይወት መዝገብ ላይ ሰርዘኛል። ይሄ ነው ምስጢሩ። እኔ ሰርዘኝ አለ። በፍጹም መልአኩ እንዲሄድ እኔ አልፈቅድም። ማሩ አለው እግዚአብሔርን። ማርማር የሚለው አንተ ስትኖር ነው። ወተት የሚለው እግዚአብሔር ሆይ አንተ ስትኖር ነው። ትዳሩ ጣዕም የሚኖረው ልጆቻችን ውበት የሚኖራቸው አንተ ስትኖር ነው። አባዬ በኢትዮጵያ ቤተ ክርስቲያን ላይ እንደገና እድል ስጠን የኔ ጌታ። አባ ዛሬ እኮ ቤተ ክርስቲያን ባዶ ሆናለች። እግዚአብሔር ወጥቷል፣ ከነቢያቱ ወጥቷል፣ ከዘማሪዎቹ ወጥቷል። እግዚአብሔር አቤቱ ማረን በሉ፣ ማረን፣ ይቅር በለን ጌታ ሆይ። አንተነ ክብራችን፣ አንተነ ውበታችን፣ አንተነ ድል ፈንታችን፣ አንተነ ዝርግፍ ጌጣችን። አባዬ ልክ እንደ ሙሴ በሉ በእግዚአብሔር ፊት ጩሁ፣ በእግዚአብሔር ፊት አንተ ካልወጣ በፍጹም እኛ አንሄድም፣ መልአኩን ታምደን አንሄድም አለ ሙሴ። በፍጹም ማሩ ማርማር የሚለው አንተ ስትኖር ነው። ወተቱም ወተት የሚለው አንተ ስትኖር ነው። አንተ የሌለህበት ጥጋብ፣ አንተ የሌለህበት ክብር፣ አንተ የሌለህበት ሀብት፣ አንተ የሌለህበት ባለጠግነት፣ አንተ የሌለህበት ክብር፣ ሆይ ሆይታ አጀብ! ምን ይሰራል? ምን ዋጋ አለው? እንደ ማለዳ ጤዛ ነው፣ እንደ ሸንበቆ ይሰብራል። አንተ ከሌለ ምን ትርጉም አለው? ህይወት አለው? በፍጹም ማረን ጌታ ሆይ አለ ሙሴ። እግዚአብሔር እንደገና ከሙሴ ጋር ወጣ። ወዳጆቼ እንዳትሞኙ፣ እናንተ በርግማን ሸለቆ ስትገኙ ከእናንተ ውስጥ እግዚአብሔር ነው የሚወጣው። የሚሏችሁን የሚሰብኳችሁን የሐሰት ንግግር እንዳሰቡ፣ ዕለት ዕለት በእግዚአብሔር ፊት የተቀደሰ ሕይወት ይኑራችሁ። ዕለት ዕለት ንስሐ ግቡ። ሙሉ ቀን ከኋላችሁ በኋላ ወደ ልፍኛችሁ ስትገቡ ቀናችሁን፣ የዋላችሁበትን ውሏችሁን ቼክ አድርጉ። በድያለሁ አባዬ፣ በልጅ ደም ይቅር በለኝ፣ እጠበኝ፣ ማረኝ፣ ይቅር በለኝ በሉ። ከእግዚአብሔር ጋር ያላችሁን የአባትና የልጅነት ኢንቲሜሲ እንዳታቆሽሹ። ምክንያቱስ ልጅነ እግዚአብሔርን እንዳትበድል፣ ለቤዛ ቀን የታተምሽበትን ቅዱሱን እግዚአብሔር መንፈስ እንዳታሳዝኝ እህቴ፣ ከጌታ ጋር ተጣበቂ። አለበለዚያ ራሱ ነው የሚወጣው። አንድ ትልቅ ምስጢር ልንገራችሁ፣ በጣም ሴክሬት የሆነ ነገር ልንገራችሁ፣ በደንብ ስሙኝ። መንፈስ ቅዱስ ወደ ሰው ህይወት ሲገባ ምልክት ሰጥቶ ይቀባል፣ ጮኸ ስለሆነ። ተመልከቱ፣ ሰዎች ልክ መንፈስ ቅዱስ ሲሞሉ ምልክት በሰውነታቸው ይታያል። ሬሃዲያኖ ሲ አሊ ባሃቶይ ከበሪነ አሞሲባ ይላሉ። መንፈስ ቅዱስ ጮኸ ነው፣ በራ አንኳኩቶ ነው የሚገባው፣ ምልክት ሰጥቶ ይገባል። አጋንንት ደግሞ ደሴም ወደ ሰው ህይወት ሲገባ በፍጹም ምልክት የለውም፣ ግን ሰው ህይወት ውስጥ ገብቷል አጋንንት። ተመልከቱ የሁለቱን አካሄድና አሰራር ነው የምነግራችሁ። መንፈስ ቅዱስ ጨዋ ስለሆነ ሰውየው በእርግማን በኃጢአት ሲጨባለቅ ከሰውየው ውስጥ መንፈስ ቅዱስ ሲወጣ ሰውየው አያውቅም። ነገር ግን ወደ ሰውየው ሲገባ ምልክት ያልሰጠው አጋንንት ከሰውየው ሲወጣ ምልክት ሰጥቶ ነው የሚወጣው፣ ክፉ ስለሆነ። አያችሁ፣ መጽሐፍ ቅዱስ እንደዛ ነው የሚለው። መንፈስ ቅዱስ ጨዋ ስለሆነ ወደ ሰውየው ሲገባ ምልክት ሰጥቶ ይገባል። ብዙ ሰዎች መንፈስ ቅዱስ ያኔ እንደተቀበሉት አሁንም ያለ ይመስላችኋል። አያችሁ፣ አቤቱ አለ ቅዱሱ መንፈስ ከኔ ምናት አትውሰዳል፣ አትውሰድብኝ ያንን ውበቴን፣ ከረኝነት ስፍራ ለንግስና ያበቃኝን፣ ያንን የመከራዬን ዘመን ያስረሳኝን ቅዱሱን መንፈስ። ዝም ብላችሁ አስቡት፣ እኔን ያለ መንፈስ ቅዱስ አስቡኝ፣ ምን አይነት ሰው ነበርኩ? እኔን ዝም ብላችሁ ያለ መንፈስ ቅዱስ እኔን አስቡኝ። ጆሲን ዝም ብላችሁ ያለ መንፈስ ቅዱስ አስቡት። ምን አይነት አመፀኛ፣ ምን አይነት በርክሰት፣ በዝሙት መንደር፣ በመጠጥ፣ በጭፈራ፣ በሌብነት ደም በማፍሰስ ህይወት የነበረ ሰው ነው። መንፈስ ቅዱስ ውበትሽ እንዳትሞኝ፣ መንፈስ ቅዱስን አታስነኪ። ከመንፈስ ቅዱስ ጋር ተጣበቂ፣ ከእሱ ጋር ህብረት አድርጊ። ወዳጆቼ ሁሉም ነገር ይቅር። አብሮሽም ጉድጓድ የሚቀባ ሰው የለም፣ አብረው የሚቀበር ጓደኛ የለም። እኔ ወዳጅ እነግርሃለሁ፣ መንፈስ ቅዱስ ጋር ብቻ መጣበቅ ነው የሚያዋጣ። ስለዚህ ስለ አንደበት እየተናገርኩኝ ነው። አንደበታችሁን ቀድሱ።
መጽሐፍ ቅዱስ ያዛችሁ ሰዎች የምሳሌ ምዕራፍ መጽሐፍን ምዕራፍ 12 ቁጥር 13 ላይ እግዚአብሔር ቃል ሲናገር ክፉ ሰው በከንፈሩ ኃጢአት ይጠመዳል ይላል። ሁሉ ጊዜ ክፉ ሰው በከንፈሩ ኃጢአት ይጠመዳል ይላል። በከንፈሩ ኃጢአት ክፉ ሰው ምን ይላል? ይጠመዳል ይላል። ስለዚህ አንደበቴን ዛሬ ቀድሳለሁ። ከዚህ ቀን ጀምሮ በኢየሱስ ስም ለእግዚአብሔር ቃል ለመኖር ቆርጫለሁ። አንደበቴን ቀድሳለሁ። በልጆቼ ላይ ስንፍናን ቃል አላወጣም። የርግማን ቃል አላወጣም። የሟርትን ቃል አላወጣም። በፍጹም አላወጣም። ክፉ ሰው በከንፈሩ ኃጢአት ይጠመዳል፣ ጻድቅ ግን ከመከራ ያመልጣል ይላል። ጻድቁ ሰው ከመከራ ምን ያደርጋል? ያመልጣል። እግዚአብሔር ቃል ሲናገር ከቃል የተነሳ ትጸድቅ ዘንድ ከቃልም የተነሳ ትኮንን ዘንድ ይላል። ቃል ያጸድቃል፣ ቃል ይኮንናል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። መጽሐፍ ይላል የሰው ልጅ ከአንደበቱ ፍሬ ሆዱ ምን ይላል? ይሞላል። ከአንደበቱ ፍሬ ነው ሆዱ የሚሞላው። ስለዚህ ማናቸውም በእናንተ ላይ የተደረገ ሕገወጥ የሆነውን ግንባታ በኢየሱስ ስም ያፈርሰዋለሁ፣ እሽረዋለሁ። በኢየሱስ ስም የተሻረ ይሁን። ማቴዎስ 12 ቁጥር 35 ላይ መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል አለ የናዝሬቱ ኢየሱስ ሲናገር። መልካሙ ሰው ከልቡ መልካሙ መዝገብ ላይ መዞ የሚያወጣው መልካም ንግግር ብቻ ነው አለ። ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል አለ። ስለዚህ ልብህን አብዝተ ጠብቅ፣ የህይወት መፍለቂያዋ ከእርሷ ዘንድ ነውና። ከልብህ መዝገብ የምታወጣው ክፉ ነገር ሁሉ ነገህን የመያዝ ብቃት አለው። ነጋችሁን እንዳታስይዙ ባለማወቅ የምትዘሯቸው ክፉ ንግግሮች ሁሉ ነጋችሁን ተቆጣጥረው ነጋችሁ የእንባ እንዳይሆን ሳትጽናኑ ወደ መቃብር እንዳትገቡ ዛሬ ነጋችሁ ላይ ቆማችሁ ነጋችሁ ላይ በረከትን አውሩ፣ ከፍታን አውሩ፣ ሞገስን አውሩ። ኢየሱስ ክርስቶስ ጌታ ነው። መጽሐፍ እንደዚህ ይላል ማቴዎስ ወንጌል ምዕራፍ 15 ቁጥር 18 ላይ ማቴዎስ 15 18 ላይ ከአፉ የሚወጣ ግን ከልብ ይወጣል ይላል። ከአፍ የሚወጣ ግን ከልብ ይወጣል። ከውስጥ ከመዝገቡ ላይ ነው የሚወጣው። ስለዚህ በምንም አይነት ተአምር ከአንደበታችሁ ክፉ ቃል በኢየሱስ ስም እንዳታወጡ፣ የርግማን ቃል እንዳታወጡ፣ ማናቸውንም ክፉ ነገር ከአንደበታችሁ እንዳታወጡ። ነጋችሁን የመቆጣጠር ብቃትና ኃይል አለው። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። አይ ላቭ ዩ ሶ ማች። ሁለት ደቂቃ ጸልያለሁ። በሕይወታችሁ ላይ የተዘራ ክፉ ንግግር ሁሉ በኢየሱስ ስም የተሻረ ይሁን። አሜን ብሎ ለሚቀበለኝ ሰው ዛሬ እግዚአብሔር ማዳን በቤቱ ያያል፣ በጓዳው ላይ ያያል። መለኮታዊ ፈውስ ይሆናል። ቀንበራችሁን እግዚአብሔር ይሰብራል በኢየሱስ ስም። እርግማን የሆነ ከእናታችሁ ከአባቶቻችሁ ከአክስት ከአጎቶቻችሁ ወደ እናንተ የሚወረወር፣ ወደ ትዳራችሁ የሚወረወር፣ ወደ ልጆቻችሁ የሚወረወር፣ ወደ ስራ ገበታችሁ የሚወረወር፣ ከጓደኞቻችሁ ቢሆን፣ ከቤተ ክርስቲያን ሽማግሌዎች፣ ከነቢያት፣ ከዘማሪዎች ቢሆን በጌታ በኢየሱስ ስም እሽረዋለሁ፣ የተሻረ ይሁን። በባልና ሚስት መካከል እንኳን ጉራማይሌ ሁለት አይነት ቋንቋ የምታወሩ አንዷ ድል ስታወራ አንዱ ደግሞ ኔጌቲቭ ወርድ የሚያወራ የሁለት ዓለማችሁን የወጠራችሁ የተጎተተባችሁ ስኬት የራቃችሁ በሐዘን በሸለቆ በርግማን ውስጥ ያላችሁ ሰዎች ዛሬ ለእናንተ ጸልያለሁ። በጌታ በኢየሱስም የተሻረ ይሁን። በመንፈስ ቅዱስ ኃይል በመለኮት እሳት የተበላ ይሁን። በትንሣኤው ጉልበት በኢየሱስም የፈረሰ ይሁን። ማናቸውም ክፉ ንግግር በኢየሱስም እሽረዋለሁ። ከዚህ ሰከንድ ጀምሮ የተሻረ ይሁን፣ የተሻረ ይሁን። ሳውዝ አፍሪካ እያየሁኝ ነው ወንድሜ። ዲያሊሲስ የሚያደርግ ሰው ያለው ፎቶ ልከህልኛል ወይ ደውልህልኛል አላውቅም። እሽረዋለሁ በኢየሱስ ስም የተሻረ ይሁን። ሞት በሕይወት ተዋጠ እያላችሁ ታይፕ አርጉ። ቱ ሚኒት። ሞት በሕይወት ተዋጠ፣ ሞት በሕይወት ተዋጠ፣ ሞት በሕይወት ተዋጠ፣ ሞት በሕይወት ተዋጠ፣ ሞት በሕይወት ተዋጠ። ማናቸውንም እርግማን ከእናንተ ላይ ሽሮ ያለው የበቀል መናፍስቶች የታሰሩ ይሁኑ። ክፉ ንግግሮች ሁሉ የፈረሱ ይሁኑ። የሟርት ንግግሮች በኢየሱስ ስም የተሻሩ ይሆኑ። ላባሮ ዲያኖሳ ካባራቦሽያ ዲያኖሳ ካባያ የተጣመመ ጣት ነው ማየው። የተጣመመ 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 ቶሎ በሉ ልጸልይላችሁ። ስልክ ማንሳት ልጀምር። ላቦሺ ካባር ዴኔ ሜሶብራ ላቦራ ላባሃ ዲያኖሳ ካባያ ሄሎ። አቤት። ኦኬ፣ ዘጋው። ስልክ ላስተናግድ ነው፣ ልጸልይላችሁ ነው። በዋትሳፕ ላይ መልእክት የምታስቀምጡልኝ ወገኖቼ ካላችሁ የእናንተን መልእክት ማየት ፈልጋለሁ። የተጣመመ ጣታ ያለው እያልኳችሁ ነው።
በኢየሱስ ክርስቶስ ስምና ስልጣን የተጣመመ ጣትን ያልኩትኝ በኢየሱስ ስም እንዲስተካከል አዛል ነው። ቀደም አንድ ፎቶ አሳይቻቸዋል። አጭር እግር ያጠረ አንደኛው እግር ከአንደኛው ያጠረ ብዬ መልእክት ተናግሬያለሁ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ ኤግዛክትሊ ትክክል ነው። ፕሮፌት ጆሲ ስላንተ ጌታ ነባርካለሁ ብላኝ እህቴ ፎቶ ልካለች። ፎቶውንም አሳይቻቸዋለሁ። አሁንም በዚህ ሰዓት ለዚች እህቴ መጸለይ ፈልጋለሁ። እግዚአብሔር ታላቅ ነገር በኢየሱስ ስም ያደርጋል። ሎርድ ጂሰስ አመሰግናለሁ። የሚገርማችሁ ዋትስአፑን እንኳን መክፈት አልቻልኩም። ለመሰላችሁ በጣም አላረፍ አላረፍ ባሰማችሁ ስልኬን ኦን አርጊው ስሙት። ይኸው አይቋረጥም፣ ስዘጋው አይቋረጥም፣ ስዘጋው አይቋረጥም። የሚጠራው ስልክ ጥሪ ይኸው ነን ስቶፕ ነው የሚጠራው፣ ነን ስቶፕ። እና ማኔጅ ማድረግ ይከብደኛል፣ አንዳንድ ጊዜ ማኔጅ ማድረግ ይከብደኛል። ነን ስቶፕ ነው ስልክ የሚጠራው ስሙት። ነን ስቶፕ። አንድ ነገር ጻፉልኝ፣ ጌታ ስለሚነግረኝ ነው። ሞት በህይወት ተዋጠ እያላችሁ ጻፉ። ማናቸውም ሸለቋችሁ በእግዚአብሔር ክብር ይሞላል። በጌታ በኢየሱስ ስም እንደ ነቢይ የተናገርኩባችሁ ነው። እርግማናችሁ በበረከት ይለወጣል። የታወጀባችሁ ማናቸውም አዋጅ በኢየሱስ ስም ተሽሯል፣ በኢየሱስ ስም ተሽሯል፣ በኢየሱስ ስም ተሽሯል። በሽታ በጤንነት ይዋጣል። በሽታ በጤንነት ይዋጣል። አራዲያሎ ሳካባሮ ሺባዲያኖ ሳካባያ ለክሬዴኔ ሜሶብራላ ቦራ ባዲያኖ ሳካባያ ትንሽዬ ብላቴና አያለው ከጉልበቱ በታች በከባድ ቁስል የተመታ በከባድ ቁስል የተመታ የኢትዮጵያ ደቡብ ውስጥ ነው ማየው፣ ደቡብ ገጠር ውስጥ ነው ማየው። ትንሽዬ ብላቴና አያለው። አያችሁ ስልኬ እንዴት እንደሚጠራ የጌታ ምን ሳይለንት አድርጌዋለሁ። ደቡብ ነገር ግን ፋሚሊዎቹ ሳውዝ አፍሪካም አላችሁ፣ ሳውዝ አፍሪካም አላችሁ። የጌታ መንፈስ ሰይጣን ቀጠሮ የያዘለት ትንሽዬ ልጅ ያለው እግዚአብሔር አሁን የሚያሳየኝ ምን መሰለሽ እህቴ ልንገርሽ፣ የሚያሳየኝ አሁን የጌታ መንፈስ ይሄ ብላቴና ኦልሬዲ ከጉልበት በታች እግሩ ካንሰር ተብሎ ሁለት እግሩ ከጉልበት በታች ተቆርጦ ዊልቸር ላይ ተቀምጦ ነው ማየው። ዋራዲያኖ ሳካባያ ለክራቲያሎ ሲና አማር ዶኖሞ ሳካባራባ ሺያቦ ሳካባያ። እሲ ጩዊና በኢየሱስ ስም የወንድሜ እግር አይቆረጥም እያልሽ አውጂ ከኔ ጋር ዘሄቤቤቤቤቤቤ ራባንዶ ሲካራ ላባዲያሎ ሳካባያ። ሊቆረጥ የተዘጋጀ እግር ነው ማየው። የኢትዮጵያ ደቡብ ብያለው፣ ገጠራማ ክፍል ውስጥ ደቡብ ላይ ገጠር ነው ማየው። በመንፈሴ እንደዛ አያለው። የዚህ ብላቴና ፋሚሊዎች ካላችሁ ፍጠኑና እኔ ነኝ ብላችሁ ምልክት ስጡኝ። አሁን እኔ እናንተ ዘይት አሊያም ውሃ እንድታዘጋጁ አሊያም ደግሞ የዚህ ብላቴና ቤተሰቦች እጃችሁን እግራችሁ ላይ እኔ ይኸውላችሁ እግሬን አሁን አውጥቻለሁ ከብርድ ልብስ ውስጥ እግሬ ላይ እጄን ጭኛለሁ። እግዚአብሔር አምላክ እንደዚህ ነው የሚለኝ፣ የሞትን አዋጅ እሽራለሁ። ቤተሰብ ካላችሁ ጻፉልኝ ብያለሁ፣ ጻፉልኝ ቶሎ በሉ። ሊቆረጥ የተዘጋጀ እግር ነው ማየው። በካንሰር ምክንያት ነው የሚቆረጠው። አደገኛ ቁስል ነው ማየው። ቁስል ለማየት እንኳን የሚያስፈራ ቁስል ነው ማየው። ከጉልበቱ በታች ብያለው ብላቴና ነው። ፊውቸሩን ሊያበላሽ ፊውቸሩን ሊመታ ጠላት ዲያብሎስ ቀጠሮ ይዟል። ይሄ ብላቴና ሕክምና ተመላልሷል፣ መፍትሄ አላገኘም። ደግሜ ተነብያለው፣ ባህላዊ ሕክምና ተመላልሷል፣ ሶሉሽን አላገኘም። ሪፈር ተብሏል። ይሄ ልጅ ሪፈር ተብሏል፣ ሪፈር ተብሏል። ሚካባሲያሎ ሳካባራቦሽ ያዲያኖስ ኤልካ ሱብራዲ ካማሮባኒያሎ ሳካባያ። ሌላ የጉሮሮ በሽታ አሁን ሲፈወስ አያለሁ። አሁን ቶሎ በሉ 0921147445 ላይ ፎቶ ላኩልኝ፣ በፍጥነት ፎቶ ላኩልኝ። በኋላ እንዳይቆጫችሁ እግዚአብሔር እየተናገረኝ ስለሆነ ነው። ቶሎ በሉ ቶሎ በሉ። በሽታ በፈውስ ይዋጣል። ይኸውላችሁ የአይሁዳውያን ጠላቶቻቸው በአይሁዶች ላይ ሊሰለጥኑ በነበረ ጊዜ አይሁዳውያን አሊያም ደግሞ ዕብራውያን በጠላቶቻቸው ላይ እንዲሰለጥኑ ይላል መጽሐፍ ሲናገር። አስቴር መጽሐፍን ነው የምናገረው ምዕራፍ 9ን። ነገሩ ተገለበጠ ይላል።
ጩይና ነገሩ ተገለበጠ በይ። በኢየሱስም አዋጁ ተገለበጠ። በሽታው ተገለበጠ። እርግማኑ ተገለበጠ። ጉስቁልናው ተገለበጠ። በጌታ በኢየሱስም አሁን መንፈስ ቅዱስ አለቀ። እሺ ነው የምላደርግ። የጌታ መንፈስ እየተናገረ ስለሆነ ከጉልበቱ በታች በከባድ ቁስል የተመታ ብላቴና አያለው። እግዚአብሔር አምላክ መለኮታዊ ፈውስን አደርጋለሁ ይለኛል። በኢየሱስም የብላቴናው እግር አይቆረጥም። እግዚአብሔር እንደዚህ ይላል፣ ነገሩ ተገለበጠ። በኢየሱስም ነገሩ ተገለበጠ። ኢልቫኖሲያ ኮባር ዳናያሎስ ሽሬው አለው፣ ካንሰርን ሽሬ አለው። ነገሩ ተገለበጠ እያላችሁ ታይፕ አድርጉ። ሞት በሕይወት ተዋጠ። ነገሩ ተገለበጠ በኢየሱስ ክርስቶስ ስምና ስልጣን። በፊልስጤም መንደር ገብቶ የነበረው በኪሩብ ላይ የሚቀመጠው ያ የእግዚአብሔር ታቦት አሮሺ ያሞስ አካባቢ አረ እግሩ አይቆረጥም። እሺ ባካችሁ እግሩ አይቆረጥም እያላችሁ ጻፉልኝ። ኤላስ ሄሎ ሌሳ አካባቢ አሎስ ለቬን ኤሜሶ ብራዲያኖስ ሄሎ አቤት እግዚአብሔር ይመስገን። ጌታ ይክበር። ደህና ነኝ። ነቢይ እንትና ማጋ ብለን የደወልከው ማጋ ብለን የደወልከው ይቅርታ፣ ነቢይ ጆሲ ነኛው። ምን ላድ ልጸልይልን? በኢየሱስ ስም ማናቸውም አዋጅ ካንተና ከዘሮች ላይ ተሻረ ይሁን። ጨለማ ሁሉ የተሻረ ይሁን። ኤኒ ሊሚቴሽን ስፒሪት የተሰበረ ይሁን። እግዚአብሔር ጸሎት ተሰምቷል ይልሃል። አሜን አሜን። በአንተ ጉዳይ ላይ እግዚአብሔር ጣልቃ ይገባል። አሜን አሜን። በላይፍ ላይ ለሚመለከተኝ ህዝብ ነገሩ ተሽሯል የሚል ነገሩ ተገለበጠ የሚል የእግዚአብሔርን ቃል እያወጅኩ ነው የሚገኘው። እስኪ ከኔ ጋር ተናገር። በእኔ ላይ በል፣ በዘሮቼ ላይ በቤቴ ላይ የታወጀው ማናቸውም አዋጅ በኢየሱስ ስም ተሽሯል በል። ተሽሯል በል። አባት ሆይ በዚህ ብላቴና ላይ የተቀጠረ ማናቸውም ቅጥር በኢየሱስ ስም እንዲሻራ አዛለሁ። ነገሩ ተገለበጠ እያልኩ እየተናገርኩኝ ነው። ሞት በሕይወት ተዋጠ። አንዳንድ ጊዜ ምና ያለው ጤንነትን አታክ የሚያደርግ መንፈሳ ያለው ሎቦሲ አማርዶኖስ ካባራቦሺ አዲያኖስ አካባያ ከዚህ ቀን ጀምሮ በኢየሱስ ስም ጤንነትን አታክ የሚያደርግ ጨለማ ካንተና ከዘሮች ላይ በኢየሱስ ስም የተሰበረ ይሁን። ላባሲ አማርዶ ቪካባሶ ብራዲያኖስ ኤልሳ ካማሱያኖ ሳኪያሞስ አሊቫኒ ካማሮሺያ ኮባሲያ ኮባርዴኒ ሶብራዲያኖስ ሌካባሮሺና አማርዲ ካማሮባዲያሎ ሳካባያ ከደቡብ ምድር ላይ የሚወረወር አደገኛ የሆነ ቀስት ነው ማየው። የሰማይ አምላክ እግዚአብሔር ይኸውልህ፣ ከደቡብ ነው ምልህ፣ በደም ሰማይ ደቡብ ነህ? አዎ፣ ደቡብ ማለት ደቡብ ኦሮሚያ፣ ደቡብ ኢትዮጵያ፣ ኦሮሚያ አካባቢ፣ ቦረና አካባቢ፣ ጉጂ ዞን፣ ነገሌ ቦረና። የሚገርም ቦርደር ላይ ነው ያለው። የጌታ መንፈስ እየተናገረኝ ስለሆነ ነው። ኤልያስ ብዬ ብጠራስ? አዎ፣ ኤልያስ ማለት ነው። ኤልያስ ብዬ ብጠራስ አልኩት። እየሰማችሁ ነው? አሜን አሜን። ማን ነው ስምህ? ኤልያስ። ኤልያስ እግዚአብሔር እያወራኝ ስለሆነ ነው። የሚወረወር ቀስት አለ። የሰማይ አምላክ እግዚአብሔር ከዚህ ቀን ጀምሮ በኢየሱስም ቀስቱን ሰብሬያለሁ ይላል። በሮች ሁሉ ከዚህ ቀን ጀምሮ በፊት የተከፈቱ ማናቸውም በአንተ ላይ የተደረገ መሳሪያ፣ የተነገረ ክፉ ንግግር፣ መልካም በሚመስል ወጥመድ ትብታ በፊት ያስቀመጡትን ክፉ ንግግር ሁሉ በኢየሱስም ሽሬያለሁ። በኢየሱስም ሽሬያለሁ። በኢየሱስም ሽሬያለሁ። አሴ አሞሴ ጋሉር በሺያዶ ሚና አሞሲ ካባር ዴከሜ ሶብራዲያኖስ በአባት የዘር ግንድ ውስጥ ብዙዎችን ገድያለሁ የሚል ገሚሱን በሽተኛ አድርጌያለሁ የሚል ቀሪውን ደግሞ መንደርተኛ አድርጌያለሁ የሚል በድህነት መትቻለሁ የሚል የሰማይ አምላክ እግዚአብሔር አሁን በኢየሱስም ሰብሬዋለሁ ይለኛል። አሁን ሰብሬዋለሁ ይለኛል። ከዚህ ቀን ጀምሮ የእግዚአብሔርን ቅባት እኔ ባንተ ላይ ጠራለሁ።
ሞገስን ባንተ ላይ እጠራለሁ። አሜን። ክብር ባንተ ላይ እጠራለሁ። አሜን። ኃይል ባንተ ላይ እጠራለሁ። አሜን። በኔ ላይ ያለ የጠበብና የትንቢት መንፈስ ባንተ ላይ ይቀመጥ። አሜን። በሄርከበት ስፍራ ሁሉ የድልነሽ መንፈስ በፊት ይለፍ። አሜን። አስፈሪነት በኢየሱስ ስም ይጨምር። አሜን። ሞገስ ይጨምር። አሜን። ባንተ ላይ ከሚቀመጠው ከእግዚአብሔር ቅባት ሙላት የተነሳ የአጋንንቱ መንግስት በኢየሱስ ስም የተዋረደ ይሁን። አሜን። ትውልድ ባንተ ነጻ ይውጣ። አሜን። ቤተክርስቲያን ውስጥ ያለ ከርስ ባንተ ይሻር። በኢየሱስ ስም እርግማን ይሻር። አሜን። ጨለማ ይሻር። አሜን። እሺ እኔ በል እኔ ባባቴ ዘር ውስጥ የሚሰራውን ጨለማ ሞት በሽታ ድህነት ከዚህ ቀን ጀምሮ በኢየሱስም እበቀላለሁ በል። ሙልጌታ ብዬ በጠራውስ ሙልጌታ ነው አባት። አሎሺ ካማር ዴኔ ሜሶ ብራዲያኖስ። ከዚህ በፊት አውርተኝ ታውቃለህ የኔ ወዳጅ? ዛሬ ነው ድንገት ኦንላይን ገብተህ የደወልከው? የመጀመሪያ ነው ስትካፈል? ታምር እኮ ነው። አንዳንድ ጊዜ ሰዎች ስድስት ወር ሙሉ ከኔ ጋር ቆይተው አንድ ዓመት ከኔ ጋር ቆይተው ይኸውላችሁ፣ መጽሐፍ እንደዚህ ይላል፣ ምሕረት ለወደደ ለሮጠም አይደለም ይልና ከሚምር ከእግዚአብሔር ዘንድ ነው ይላል። አያችሁ፣ ይሄ ልጅ እንግዲህ ዛሬ ነው የገባው። ኤልያስ ብዬ ስምን ልጥራው አልኩት፣ አባትን ሙሉጌታ ልበለው አልኩት። እኔ አላውቀውም፣ ግን ኦሮሚያ ይላል እሱ። እኔ ደቡብ እንደዚህ ከደቡብ የሚወረወር ፍላጻ ያለው ስለው ኦሮሚያና ደቡብ ቦርደር ላይ ነው ያለሁት አለኝ። በዘር ውስጥ ያለውን በአባቴ የዘር ግንድ ውስጥ ያለውን እየነገርኩት ነው። ኢየሱስ ክርስቶስ ጌታ። አያችሁ፣ አባቴ ሲዳማ ክልል ነው ትውልዱ። ሙልጌታ ብዬ የጠራሁት አባቱን ነው። በዛ በዘር ግንድ ውስጥ የሚሰራ ከደቡብ ምድር የሚወረወር አለ። ክብር ለመንፈስ ቅዱስ ይሁን። ከዚህ ቀን ጀምሮ እኔ በመንፈሴ በቀኝ እጅክ ላይ መዶሻ አያለው። እግዚአብሔር አምላክ እንደዚህ ይለኛል፣ የመናፍስቱን ዓለም መንግስት በልጄ በቀላለ ይለኛል። ለትውልድ በረከት አድርጌ ያስነሳዋለሁ ይለኛል። ቅንነቱን ተመልክቻለሁ ይለኛል። እንደ ኃያል እንደ ጨካኝ እኔ እግዚአብሔር ከእሱ ጋር ነኝ ይለኛል። በጌታ በኢየሱስ መንፈስ ባንተ ላይ መጣ፣ ኃይል ባንተ ላይ መጣ። አናሲ ያሎ ሴኬቤ ፔሎሶ ተኖሲ ተኖሲ ኪያቶኮ ፓኖሲያ ሞሴ በኢየሱስም ቀብቻለሁ። የእግዚአብሔር ቅባት ባንተ ላይ ነው። እንወድሃለን። ጌታ ኢየሱስም ይወድሃል። ጽና፣ በርታ፣ ወደ ሸለቆ አትውረድ። መሠዊያን አድስ፣ ከእግዚአብሔር ጋር ተጣበቅ። እግዚአብሔር አምላክ በንግድ ሥራም ይባርካል። በምን ሥራ ነው ያልኩት? ነጋዴ ነኝ። አሁን እየሰማችሁ ነው? በምን ሥራ ነው ያልኩ? ሱቅ ነው የምሠራው። ነጋዴ ነኝ። እየሰማችሁ ነው? በምን ሥራ እግዚአብሔር ይባርካል እያልኩት ነው። በንግድ ሥራ የወደቀችውን የዳዊትን ድንኳን እግዚአብሔር ባንተ ያነሳል። ለትውልዱ እግዚአብሔር በረከት ያደርግሃል። እንወድሃለን። ምን ቋንቋ ነው የምታወራው? ኦሮምኛም አማርኛም አወራለሁ። ሜ ኦሮምፋዳ እንዱበዱ እግዚአብሔር ያደረገልህን ቸርነት ዱበዱ ባየ ነመ ሲደጋ ጅራለ ኦንላይን ረቲ ዋቀዮ ከነማል ጀታን ዋቀዮ Praise God. Amen. Amen. ባየ ገመዴ ጅርታ ገመዴ ለገመዴ እግዚአብሔር ጸጋውን ያብዛልኝ። እግዚአብሔር ለትውልድ መትረፍ መፍትሄ ያርጊ። እግዚአብሔር ከዚህም በላይ ቅባቱን ይጨምርልኝ። በጠል ቅባት እግዚአብሔር ለአጋንንት እንኳን መያዝ እስከማችል እግዚአብሔር ያስነሳ። እግዚአብሔር ዘመኔን ይባርከው። አሜን። እወድሃለሁ፣ ከጎኔ ነኝ። በቃ ባለው አገልግሎቴን በቃ ብቻ በጣም ደስ ብሎኛል። እግዚአብሔር የልቤን ነው ተናገረኝ። አሁን በዚህ ደቂቃ የእንዳለን መልእክት እየሰማሁ ነበረ።
የሆነ ቃል ነበር የተናገረ። እሱን ቃል አሁን ተደገመልኝ፣ አረጋግጫለሁ። እግዚአብሔር ዘመኔን ይባርከው። ተባረክልኝ። አሜን። ኤልያስ ተባረክ፣ ዘመን ይባረክ። ጠብቀህ ነበር ግን ጌታ ኤልያስ ብሎ በስም እንደሚጠራ አልጠበኩኝም። ብቻ ውስጤን በጣም ተነክቶ በቃ የሆነ እንዳሌል እንትን ነበረ። በቃ በልዩነት መኖር የሚል መልእክት ነበረ። በቃ እግዚአብሔር በልዩነት እንድኖር አንተ ተናገረኝ። በጣም በቃ ከአንተ ርቄያለሁ፣ ከአንተ ሽሽቻለሁ። ብቻ በልዩነት እንድኖር የልዩነት ሰው አድርገኝ፣ ተመሳስዬ መኖር አልፈልግም ጌታ ሆይ እያልኩኝ በጣም በውስጤ ይጨነቅ ነበረ። እሱን እንትን እያጨርሼ ነው ወደ አንተ የገባሁት። እሱንም ደግሞ ቃሉን ምሕረት ወይ በፈለገ ወይ በሮጤ አይደለም ከመምህር ከእግዚአብሔር ዘንድ ነው የምለውን ቃል ነበር ሰምቼ ጨርሼ ወደ አንተ መመጣሁት። ስለዚህ ጌታ ምን አለ? አሁንም ምሕረት ለወደደ ለሚሮጥ ሳይሆን ከመምህር ከእግዚአብሔር ዘንድ ነው። አሜን። ሃሌሉያ። ኢየሱስ ያድናል። አሜን፣ አሜን፣ አሜን። እግዚአብሔር ልብህን አይቷል። ልክ እንደ ዳዊት ቅን የሆነ ልብ አለ፣ እግዚአብሔር ከአንተ ጋር ነው። አሜን። ጌታ ደግሞ የቅኖች አምላክ ነው። ቅኖች እግዚአብሔርን ያዩታል ይላል መጽሐፍ ቅዱስ። አሜን፣ አሜን፣ አሜን። እግዚአብሔር እንደ ቅንነት በኢየሱስ ፈርዶልሃል። አሜን። ዘመን ይለምልም፣ ምድሪቷን ውረስ። አሜን። ስፋ፣ ብዛ፣ ተባረክ። አሜን። በዘመኑ ሁሉ ፍሬ ማፍራት ይሁንልህ። አሜን። በኢየሱስ ስም ባርኬሃለሁ። አሜን፣ አሜን። የአሴር እግሮች በዘይት ውስጥ የጠለቁ ናቸው እንደሚል በዘመኑ ሁሉ ከራስና ከእግር ላይ በኢየሱስ ስም ዘይት አይታጣ። አሜን። የእግዚአብሔር ሞገስ ለዘላለም ባንተ ላይ ይቀመጥ። አሜን። ራስ እንጂ ጅራት አትሁን። አሜን። ያቤጽ እንደዚህ አለ፣ አቤቱ መባረክን ባርከኝ አለ። አሜን። አገሬንም አስፋ እንዳለ በኢየሱስ ስም እግዚአብሔር መባረክን ይባርክ። አገሬን ያስፋ፣ ካስማ ይስፋ። ተራሮችን ውረስ፣ ሸለቆችን ውረስ፣ ሜዳዎችን ውረስ። በዘመኑ ሁሉ ፍሬ ማፍራት ይሁንልህ። አንድ ቀን ፊት ለፊት አገኘሃለሁ የኔ ወዳጅ ኤልያስ። ወድሃለሁ። ተባረክ። አሜን። ተባረክልኝ። ቻው። ፕሬስ ዘ ሎርድ፣ ፕሬስ ዘ ሎርድ። አያችሁት? ጌታ እንዲህ አይነት አምላክ ነው። የምናመልከው አምላክ እግዚአብሔር ምስራትን የሚገልጥ የሚናገር፣ ቀንበር የሚሰብር፣ ሰዎችን የሚያጽናና ነው። ብዙ ጊዜ ምን እላለሁ? እናንተ መኳንንቶች ይልና በሮችን ክፈቱ ይላል። የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ የሰራዊቱ ጌታ እግዚአብሔር ነው። እግዚአብሔር ባልተከፈተ ማንነት መግባት አይችልም። ስለዚህ በእግዚአብሔር ፊት ራሳችሁን አዋርዱ። እግዚአብሔርን አትልመዱት፣ እግዚአብሔር አይለመድም። ዝቅ በሉ፣ ራሳችሁን አዋርዱ። የዛን ጊዜ ጉብኝት ይሆንላችኋል። አያችሁ፣ እኔ ሁል ጊዜ እንደዚህ ላለው መንፈሳዊ ዓለም ለተከፈቱ ሰዎች ነው ላለው። ሰዎች ብዙ ዓመት በእግዚአብሔር ቤት የሚመላለሱ አሉ፣ ብዙ ዓመት ግን ያለ እምነት፣ ያለ እምነት፣ ባልተከፈተ ማንነት። አያችሁ፣ ባልተከፈተ ማንነት ከመንፈሳዊ ዓለም አንዳች ነገር መቀበል አይቻልም። ስለዚህ እግዚአብሔር ኦ ጂካማሮ ሲያኖ ሳካባያ እባካችሁ፣ እስኪ የዚህ ብላቴና እግር በኢየሱስም አይቆረጥም። ሲጻፉ ከኔ ጋር አይቆረጥም እግሩ። ይኸውላችሁ፣ ባለፈው ታስታውሳላችሁ፣ በጣም ብዙ ትንቢት እንደዚህ እየተናገርኩኝ እግዚአብሔር ተአምራት፣ የተጣመመ ጣታ ያለው እንዲህ የተጣመመ ጣት ነው ማየው፣ እንዲህ ጥምምምም ያለ ጣታ ያለው እንዲህ የተጣመመ ጣታ ያለው። ይህ ብቻ አይደለም፣ እግዚአብሔር አምላክ ምስክሬ ነው ነግራችሁ፣ አደገኛ የሆነ የጉበት ቫይረስ ሲመታ ያለው፣ ጉበት በሽታ ሲነቀላ ያለው፣ ጉበት ላይ ያለ ከባድ የሆነ ቫይረስ በኢየሱስም ሲሻራ ያለው፣ በናዝሬቱ ጌታ በኢየሱስም ሲሻራ ያለው። ሳውዝ አፍሪካ፣ የዚህ ብላቴና ፋሚሊዎች ሳውዝ አፍሪካ ነው የምትገኙት። ሳውዝ አፍሪካ ፎቶ ላኩልኝ፣ እኔ ቼክ ላርግ ዋትሳፕ ላይ። ምናልባት ልከው ከሆነ አላውቅም፣ ቼክ ላርግ። አንድ ሁለት ደቂቃ። ያጠረ እግር ብዬ ተናግሬ ያለው የዚህ እህቴ፣ እግዚአብሔርን ስላንቺ አመሰግናለሁ። ይኸውላችሁ፣ ይሄ ያጠረ እግር ነው። ይሄ ከትላንትና ወዲያ ሳገለግል የጌታ መንፈስ የተናገረኝ ነው። እግዚአብሔር ምን አለ? ያጠረ እግር አለ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ኦኬ ሎርድ ጂሰስ አመሰግናለሁ። ዋው! የሚገርም ነው፣ የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ይኸውላችሁ፣ ተመልከቱ፣ ይኸውላችሁ፣ ተመልከቱ፣ ተመልከቱ። እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ፣ ጌታን አመስግኑ። ኦ ሎርድ ጂሰስ፣ ኦ ሎርድ ጂሰስ፣ ኦ ሎርድ ጂሰስ አመሰግናለሁ። አባቶቼ አምላክ ኦ መንፈስ ቅዱስ ተመልከቱ። ኧረ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። በዚህ ላይቭ አገልግሎት በጣም በጣም እግዚአብሔር ሰዎችን እየደረሰ ነው። ብዙ ሰዎችን እያጽናና ነው። ተአምራት እየሆነ ነው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን አመስግኑ። የእስራኤል ቅዱስ ጌታ እግዚአብሔር የተባረከ ይሁን። አባት ሆይ በኢየሱስ ስም ይሄን ቁስል አጸዳለሁ። ካንሰር ሊሆን የወጣ
የብላቴናውን ዴስቲኒ ሊያበላሽ ወጣ አራግፋለሁ በኢየሱስ ስም የተራገፈ ይሁን የተራገፈ ይሁን የተራገፈ ይሁን የተሻረ ይሁን የተሻረ ይሁን የተሻረ ይሁን የተሻረ ይሁን በክርስቶስ ኢየሱስ ስም ሽረዋለሁ። ይሄንን ቁስል ከብላቴናው ላይ አነሳዋለሁ። እግሮቹን አትቆርጥም ነፍሰ ገዳይ መንፈስ አውሬ መንፈስ ጨለማ መንፈስ የሞት መንፈስ ልትቆርጥ ቀጠሮ ያስክ በጌታ በኢየሱስ ስም ሽረዋለሁ። ለዘላለም ተሻር ለዘላለም ተሻር ልቀቀውና ሂድ ልቀቀውና ሂድ ልቀቀውና ሂድ በናዝሬቱ ጌታ በኢየሱስ ስም ፍጹም ጤነኛ እንዲሆን አዝዣለሁ። ፍጹም ጤነኛ እንዲሆን አዝዣለሁ። ከዚህ ቀን ጀምሮ ጂብላቴና የተፈታ እንዲሆን አዝዣለሁ። የተፈታ እንዲሆን አዝዣለሁ። ሴከቬንዳስ አካቦራ ባዲያኖስ ሌቫሮስ ያሎቲ ካባራቦሺ አማርዶኖ ሶኮቦሮቦጂ ካባራላባያ ኢየሱስ ስም ለቀቀውና ሂድ። ኢየሱስ ስም ለቀቀውና ሂድ። ኢየሱስ ስም ለቀቀውና ሂድ። ይብላቴና ፍጹም ጤነኛ እንዲሆን አዝዣለሁ። ኦ ሎርድ ጂሰስ ይውላችሁ። እሺ ሌላ ከትላንትና ወዲያ ይውላችሁ የተናገርኩ ነበር አሁን ነው የሚልኩልኝ። ይውላ እኔ አሁን ነው ማየው ስልኬ ላይ አሁን ነው ማየው። ተመልከቱ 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 አያችሁ ተመልከቱ። እግዚአብሔር ምን ያህል ታማኝ አምላክ እንደሆነ ምን ያህል ታማኝ ጌታ እንደሆነ። ለዚህ ነው ሁሉ ጊዜ ምን ላለው ካለፈ በኋላ ነው ሰዎች ኮሙኒቲ የሚያርጉ። ይሄ መሆን የለበትም። እግዚአብሔር የሚናገረው እናንተ ነው የሚናገረውም ለእናንተ በረከት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔርን አክብሩ። መንፈሳዊ ዓለም ላይ እግዚአብሔር እየተናገረ ነው። ትውልድን እያጽናና ነው። ቀንበር እየተሰበረ ነው። ጉብኝት እየሆነ ነው። ጌታ ኢየሱስ የተባረከ ይሁን። ወዳቸዋለሁ፣ አከብራቸዋለሁ። ሁለት ደቂቃ ማስታወቂያ ልናገርና እንደገና የስልክ አገልግሎት ልቀጥል። ስልክ አነሳለሁ፣ ስልክ አስተናግዳለሁ። ከኔ ጋር መቆም የሚፈልግ ሰው ካለ፣ አብሮኝ ማገልገል የሚፈልግ ሰው ካለ በፍጥነት በእግዚአብሔር ፊት በእግዚአብሔር መንግስት ላይ ዘር እንዲዘራ ኢንቫይት ላረጋችሁ ወዳለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ፍጠኑ፣ ቶሎ ቶሎ በሉ። ምክንያቱም እግዚአብሔር እየተናገረን ስለሆነ ቀጥታ ወደ አገልግሎት ነው መግባት ያለብኝ። ታይማችንን የሚበላ ማናቸውንም ነገር ማድረግ አልፈልግም። እግዚአብሔርን አመስግኑ። የሰማይ አምላክ እግዚአብሔር የተባረከ ይሁን። ቸርቻችንን እየሰራን ነው። ቸርቹን እየሰራን ባለንበት በዚህን ሰዓት ደግሞ ከባድ የሆነ የፋይናንሻል ፕሮብሌም ገጥሞናል። ይሄ ነገር ደግሞ ካልሆነ እርግጠኛ ሁኝ የምነግራችሁ ወደ ቤተ ክርስቲያን አገልግሎት አንመጣም። ምናልባት አዳራሽ ተከራይቼ ላገለግል እችላለሁ እና የከፈልነውም ሁሉ ኪሳራ ነው የሚሆነው። ስለዚህ እግዚአብሔር በሰጣችሁ ነገር በእግዚአብሔር መንግስት ላይ ዘር እንድትዘሩ በዚህ አጋጣሚ ጥሪ ቤተ ክርስቲያን ታቀርብላችኋለች። ጌታ ኢየሱስ ዘመናችሁን ይባርክ። ይኸውላችሁ ብዙ ሰው እየተጽናና ነው። ብዙ ሰው እየተፈወሰ ነው። ብዙ ሰው ቀንበሩ እየተሰበረ ነው። ብዙ ሰው የሞት አዋጅ እየተሻረለት ነው። የጉበት በሽታ አሁንም እየተናገርኩ ነው። ጉበት ላይ ነው ማየው። የጉበት በሽታ የሆነ ቫይረስ አንድ እጅ የአባቴ እጅ ነው ያንን ቫይረስ ሲያጸዳ ያለው ሴት ነው ማያት። ሴት የጉበት በሽታ ነው። ኤፒታይተስ ቢ ተብለሻል። በጣም ልብ የሚሰብር ነገር ነው። እግዚአብሔር አምላክ ምስክሬ፣ እግዚአብሔር ጉበትሽን ሲያጸዳው ነው ማየው። መለኮታዊ ፈውስን አደረግኩላት ይለኛል። በናዝሬቱ ጌታ በኢየሱስም ተፈጸመ። ስለዚህ 10 ሚኒት ልስጣችሁ፣ ከዛ ስልክ ላስተናግድ፣ ልጸልይላችሁ። ዘመናችሁ የተባረከ ይሁን። አሁን በዚህ ሰዓት ሞባይል ባንኪንግ መጠቀም የምትችሉ ሰዎች መጠቀም ትችላላችሁ። የባንክ አካውንቴ ልንገራችሁ። 1000 ጻፉና ከላይ ፖስት አድርጉት። ሁላችሁንም በጌታ ፍቅር ነው የምጠይቃችሁ። 1000 12 72 09 8 24 ቶሎ በሉ ፖስት አድርጉት። ከላይ ደግሜ እናገራለሁ። 1000 12 72 09 8 24 ቶሎ በሉ። አሁንም አካውንቴን የምታውቁ ግለሰቦች በጣም ብዙ እንዳላችሁ ስለማቅ እናንተ ከላይ ፖስት አድርጉት። ደግሜ እናገራለሁ። 1000 12 72 09 8 24 ዘመናችሁ ይባረክ። አሁኑን የምታስገቡ ሰዎች ካላችሁ ብለስ ዳረጋችኋለሁ። ስማርትፎን የያዛችሁ ሞባይል ባንኪንግ የምትጠቀሙ አሁኑን ማስገባት ትችላላችሁ። በዶላር መስጠት ይቻላል፣ በዩሮ
በስዊድን ብር መስጠት ይቻላል በሳውዝ አፍሪካ በአረብ ሀገር ብሮች በኢትዮጵያ ብር መስጠት ይቻላል በካናዳ በአውስትራሊያ ብር መስጠት ይቻላል ጌታ ኢየሱስ ዘመናችሁን ይባርክ ፍጠኑ ኮሜርሻል ባንክ ኦፍ ኢትዮጵያ ነው የኢትዮጵያ ንግድ ባንክ ዮሴፍ ኪዳኔ ብላችሁ ዮሴፍ ኪዳኔ የኢትዮጵያ ንግድ ባንክ ምክንያቱም ቤተክርስቲያን ተከላላይ ነው ያለነው ፈጥነን ይሄን ነገር ማድረግ ማንችል ከሆነ እርግጠኛ ሆኜ ነው ምነግራችሁ ቤተክርስቲያኗ ትቆማለች ጠላት ደስ አይበለው ይጀምርነው እንድንጨርስ ይረዳናል የሰማይ አምላክ እግዚአብሔር የኢትዮጵያ ንግድ ባንክ ነው ኢትዮጵያ ንግድ ባንክ ዮሴፍ ኪዳኔ ብላችሁ አሁኑኑ ማስገባት ትችላላችሁ 5000 ብር 10000 ብር 20000 30000 50000 100000 200 500000 መስጠት ይቻላል በልባችሁ እንደሞላ እግዚአብሔር እንደረዳችሁ በዩሮ በፓውንድ በዶላር መስጠት ይቻላል 100 ዶላር 50 ዶላር መስጠት ይቻላል 200 ዶላር 500 ዶላር እንደ ነብይ ቃል ያወጣው ነው የጠራኝ እግዚአብሔር አምላክ ምስክሬ ነው ጌታ ደጋግሞ እየተናገረኝ ያለው በሁለት አቅጣጫ ነው እግዚአብሔር በእግዚአብሔር መንግስት ላይ ዘር ለሚዘሩ ሰዎች እግዚአብሔር እንድጸልይ ጌታ ተናግሮኛል የምጸልየው ደግሞ ሁለት አይነት ጸሎት ነው አንደኛ ከርስ ሰብራለሁ ሁለተኛ የእግዚአብሔር በረከት እንዲያገኛችሁ ስለናንተ ጸልያለሁ በሮች እንዲከፈቱላችሁ ጸልያለሁ የእግዚአብሔር ሞገስ በእናንተ ላይ እንዲመጣ ጸልያለሁ ስለዚህ አሁን ይውላችሁ በቀደምታ ነው ኦንላይን ላይ ፕሮሚስ አትገቡ ብያለሁ ዛሬ ደግሞ እንድትሰጡ ያበረታታችሁ ነው እንድትሰጡ የምትችሉትን ሁሉ ማድረግ የምትችሉትን ነገር ሁሉ እንድታደርጉ ማቴሪያል ያስፈልገናል ብዙ ምንፈልጋቸው ነገሮች አሉ በግሩፕ ሆናችሁ አንድ ላይ ተሰብስበው ብላችሁ ገስታችሁ ማቴሪያል ለቤተክርስቲያን ማምጣት ትችላላችሁ በብር መስጠት ትችላላችሁ በንብረትም መስጠት ትችላላችሁ እግዚአብሔር አምላክ ዘመናችሁን ይባርክ ጌታ ኢየሱስ በነገር ሁሉ ይባርካችሁ ዘመናችሁ ይለምልም ቶሎ ቶሎ በሉና የምትወዱኝ ራይን መደገፍ የምትፈልጉ ከኔ ጋር እግዚአብሔር መንግስት ማገልገል የምትወዱ በልባችሁ ሸክም ያላችሁ ሰዎች አሁን ፕሮሚስ መግባት ትችላላችሁ እናንተን እየጠበቅኩኝ ነው ፍጠኑ በጌታ ፍቅር ነው የምጠይቃችሁ ከዛ ስልክ ላስተናግድ የስልክ አገልግሎት ላገልግል ኦንላይን ላይ ያሉም ሰዎች መናገር ፈልጋለሁ መተንበይ ፈልጋለሁ ጌታ ኢየሱስ የተባረከ ይሁን ስም እያነበብኩኝ ነው እያየዋችሁ ነው ዘመናችሁ ይለምልም ፍጠኑ በክርስቶስ ፍቅር ጠይቃችኋለሁ መሰረት የሚላ ያለው አበራ ዘመናችሁ ይባረክ ታማኝ የሚላ ያለው ተመስገን የሚላ ያለው ዲቦራ የሚላ ያለው ቶሎ ቶሎ በሉ በክርስቶስ ፍቅር ነው የምጠይቃችሁ አብረን የእግዚአብሔርን መንግስት እንስራ እናገልግል ቤተክርስቲያኗ ትቁም ብዙ ጊዜ የምትናፍቋትን ቤተክርስቲያን በአካል መታችሁ ለመካፈል እግዚአብሔር እድሉን እያመቻቸላችሁ ስለሆነ መታችሁ እግዚአብሔርን ወርሺፕ የምታረጉበትን ስፍራ እየሰራው ነው የምገኘው ስለዚህ ፍጠኑ አንድ ሺህ ብር ያለው ጌታ ኢየሱስ ዘመናችሁን ይባርክ ዘመናችሁ ይባረክ ቶሎ በሉ አሁን በዚህ ሰዓት ስማርትፎን ያዛችሁ ኦንላይን ብያለሁ ኦንላይን አሁን መላክ ትችላላችሁ አሁን ይወላችሁ 200 ብር ያስገባ ሰው አለ ራይን ነው አሁን 200 ብር ገብቷል ወደ አካውንት አሁን ነው መነግራችሁ እግዚአብሔር በነገር ሁሉ ይባርካችሁ ዘመናችሁ ይለምልም ማንም ሰው ካስገባ አሁኑኑ ምልክት ነግራችኋለሁ ስለዚህ ፕሊስ ፍጠኑ አብረን እግዚአብሔር መንግስት እንስራ እንደዚህ ነው ይሆነው እንደነገርኳችሁ ብዙ ሰዎች ፕሮሚስ ይገባሉ ፕሮሚሳቸውን ግን አይፈጽሙም ብያችኋለሁ አንዳንድ ሰዎች ደግሞ ፕሮሚሳቸው ለረጅም ወር ነው አንዳንዶች ደግሞ በጣም ትናንሽ ነገር ነው የሚሰጡት አይ ኖ ሰው ማህበረሰቡ ያለበት ነገር እኔ አንደርስታንድ አደርጋለሁ ግን ቢሆንም ሁሉ ጊዜ ምን ላለው እናንተ እንኳን መስጠት ባትችሉ ይሄንን ላይቭ ቪዲዮ ሼር አድርጉት ለሌላ ሰው ሼር አድርጉት አያችሁ በቤታቸው በኩራትና አስራት ሰብስበው አከማይተው ቁጭ ብለው የትንስጥ ይያሉ የሚጸልዩ ሰዎች አሉ ማድረግ የሚፈልጉ እግዚአብሔርን ቤት መስራት ረሃብ ያላችሁ ናፍቆት ያላችሁ ሰዎች አሉ ድንገት ይሄ ቪዲዮ እነሱ እጅ ላይ ቢገባ እርግጠኛ ሆኜ ነው መነግራችሁ በቤታቸው ለአመታት ለሁለት አመት ያስቀመጡትን አስራታቸውን አንጥተው በእግዚአብሔር መንግስት ላይ ይዘራሉ ስለዚህ እናንተም ሳትጨነቁ ያ ዘር እግዚአብሔርን ቤት ይሰራል ማለት ነው እግዚአብሔር አምላክ የተባረከ ይሁን ያያችሁ ነው ምንም የትንቢት ችግር የለብንም የቃል ችግር የለብንም እግዚአብሔር እየፈወሰ ነው ብዙ ሰዎችን እያጽናና ነው እግዚአብሔር በተደጋጋሚ ትውልድን እየተናገረ ነው አገራዊ ፕሮፌሲ ይናገረናል
ዓለም አቀፍ ፕሮፌሲ እግዚአብሔር ይናገራናል። ደሙ እግዚአብሔር መናገር ብቻ አይደለም ሲሰራ ያያያችሁት ነው። የማይወልዱ እየወለዱ ነው። የታመሙ እየተፈወሱ ነው። ሰዎች ከአልጋ ላይ ከዊልቸር ላይ እየተነሱ ነው። እንግዲህ ይሄ ሁሉ የሆነው ከኔ ጋር ንክኪ በሌለው አገልግሎት ነው። ማንም ሰው ከኔ ጋር ባልተገናኘበት እኔን ፌስ ቱ ፌስ ባላገኘበት በኦንላይን አገልግሎት ብቻ ብዙ ሰው ከእስራት እየተፈታ ነው። ብዙ ሰው እየተጽናና ነው። እግዚአብሔርን አመስግኑ። የሰማይ አምላክ እግዚአብሔር የተባረከ ይሁን። አያችሁ፣ በብዙ ሺህ ማይልስ ርቀት ላይ ያሉ ሰዎችን እግዚአብሔር ከአካል ንክኪ ውጪ ይህን ያህል ካጽናና፣ ከነካ፣ ከባረከ እንግዲህ አስቡ። ቸርች ተተክለው ደግሞ ቸርች ላይ ማገልገል ስንጀምር ብዙ ሰዎችን እግዚአብሔር እንዴት አድሬስ ሊያደርግ እንደሚችል ሳራ እየተባረኪ ለ26 ግሩፕ ላይ ሼር አድርጌያለሁ። ቴንክ ዩ ሶ ማች። ይሄ ራሱ ቅንነት ነው። ይሄ ራሱ መታዘዝ ነው። ባይ ዘ ዌይ መታዘዝ ከሰነፍ መስዋዕት ይበልጣል። መታዘዝ መልካም ነው። አያችሁ፣ እግዚአብሔር ዘመናችሁን ይባርክ። ፕሊስ፣ አሁንም አንድ ሰው ነው ያየሁትኝ። 5000 ብር የሚል አይቻለሁ፣ 1000 ብር የሚል አይቻለሁ። ሲት በቃ ይሄ ነው። ኦንላይን ላይ ይሄን ነው የምናደርገው። ከዚህ ውጭ የለም ማለት ነው። ቴንክ ዩ አይቻለሁ። 5000 ብር ዘመናችሁ ይባረግ። ፍጠኑ ፕሊስ። በጌታ ፍቅር ነው ጠይቃችሁ። በዩሮ በዶላር መስጠት ይቻላል። የምትሰጡት ለአባታችሁ ቤት ነው። የምታደርጉት ሁሉ ለእግዚአብሔር ነው። ኔጌቲቭ ነገርን አትስሙ። ጨለማን አታስተናግዱ። ቅድም ስለ አንደበት ኃይል ነግሬያችኋለሁ። በእግዚአብሔር ፊት ያማረውን የሰባውን ስትሰዉ እግዚአብሔር ደግሞ ያንን ያያል። እግዚአብሔር አምላክ ዘመናችሁን ይባርክ። ሌላ አሁንም አንድ ሰው 5000 ብር ዘርቷል። አሁን ነው የምነግራችሁ። ራይት ናው ራይት ናው። ይኸው አሁን አካውንታችን ላይ ባይተው፣ ይሄ ቤተክርስቲያን አካውንት ነው። 5000 ብር አሁን ገብቷል። እግዚአብሔር አባባቶይ እንደ ባለጠግነት መጠን የሚያስፈልጋቸውን ሁሉ በክርስቶስ ኢየሱስ ስም እንድትሞላባቸው እኔ ባሪያ በኢየሱስ ስም ቃል አወጣለሁ። በኢየሱስ ስም ማናቸውም ክርስ ከነሱ ላይ የተሻረ ይሆን። እርግማን ሁሉ የተነሳ ይሆን። ባርካቸው። በመውጣት ብሩካን ይሆኑ፣ በመግባት ብሩካን ይሆኑ፣ በእጃቸው ስራ ብሩካን ይሆኑ። የረገጡትን ሁሉ ይውረሱ በናዝሬቱ ጌታ በኢየሱስ ስም። 200 ብር ያስገቡትን ባርካቸው። ደጆች በፊታቸው ይከፈት። ከዚህ በበለጠ መስጠት እንዲችሉ አንተ እግዚአብሔር ከማያልቅ በረከት በኢየሱስ ስም እንድሰጣቸው ጸለይኩኝ። ኢን ደ ኔም ኦፍ ጂሰስ ባርኪያቸዋለሁ። ለዘላለም ጨለማ ከእናንተ ላይ ተወሰደ ይሆን። እርግማን ሁሉ የተሻረ ይሆን። በኢየሱስ ስም ጸልያለሁ። ተፈጸመ። ኢየሱስ ያድናል። ስለዚህ አያችሁ፣ ሰዎች በታማኝነት ይህን ሲያደርጉ እኔ ደግሞ በታማኝነት እጸልያለሁ። ያስገባችሁበትን ርሲት ላኩ የምለው ለዛ ነው። እናንተ ስትልኩ እኔ እጄን ጭናለሁ ርሲቱ ላይ። ከርሲቱ ጋር ደግሞ ፎቶአችሁን ብትልኩልኝ፣ የፋሚሊ ፎቶ፣ የስራ ዶክመንት ብትልኩ፣ የህክምና ሪዛልቶችን ብትልኩ እኔ ጸልያለሁ። ለምን መሰለሽ እህቴ፣ ለምን መሰለ ወንድሜ፣ በእግዚአብሔር መንግስት ላይ ዘርዘርተ እግዚአብሔር አንተን አያሳፍረም። በነገር ሁሉ እግዚአብሔር ከአንተ ጋር ይሆናል፣ ከአንቺ ጋርም ይሆናል። እግዚአብሔር አምላክ የተባረከ ይሆን። ስለዚህ ቶሎ ቶሎ በሉ። አሁንም ትንሽ ደቂቃ ነው እድል የምሰጣችሁ። 6000 ብር ያለው 4000 ብር 3000 ብር 100 ብር ያለው 50 ብር። ስለዚህ ፍጠኑ ፍጠኑ ፍጠኑ። እግዚአብሔር ከሰጣችሁ ነገር በእግዚአብሔር መንግስት ላይ ዘርዝሩ። ዘመናችሁ የተባረከ ይሆን። በተለያየ ምድር ያላችሁ በጀርመን፣ ቤልጅየም፣ ስዊድን፣ ካናዳ፣ አውስትራሊያ፣ በጣሊያን ያላችሁ፣ በአረብ ሀገር፣ በቤሩት፣ በካይሮ፣ በተለያየ ምድር ያላችሁ፣ ዱባይ ያላችሁ፣ በኢትዮጵያም በተለያየ ምድር ያላችሁ ፍጠኑ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። የረገጣችሁትን ውረሱ። ዘመናችሁ ይለምልም። የሚሰራው የልዑል እግዚአብሔር ቤት ነው። እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናል። ይኸውላችሁ አሁንም 500 ብር ገብቷል። 500 ብር ራይት ናው ገብቷል። አሁን 500 ብር ገብቷል። 5000 ብር ገብቷል። 200 ብር ገብቷል። አያችሁ፣ ይኸውላችሁ ፊት ለፊት ነው የምናገረው። ቢኮዝ ወደ ጓዳ ወደ ልፍኝ የማስገባው ምንም ነገር የለም። የተሰበሰበውን ብር በጠቅላላ እግዚአብሔርን ቤት ነው የምንሰራበት። የነበረውን እስከ ዛሬ የሰበሰብነውን ካሜራ ገዛና አንድ ትልቅ ካሜራ ነግሬያቸዋል አይደል? የተሰበሰበውን ከዛ በኋላ ወስደን እንደገና ለቤቱ ክራይ ከፈልኩኝ። ቀላል እንዳይመስላችሁ 348800 ብር ነው የከፈልኩት። አላራፍ መኒ ነው ከፈልኩኝ። ለሁለት ዓመት እፎይም እንድንል እግዚአብሔር እንዲሰራ በዛ ትውልድ እንዲጽናና ነው ይሄን ያደረኩት። አባት ሆይ አሁንም 500 ብር ያስገቡ እነዚህ ቤተሰቦችን እንደተባረካቸው እኔ ባሪያ በኢየሱስ ስም ቃል አውጥቻለሁ። ማናቸውም እርግማን ከነሱ ላይ ተሻረ ይሁን። ጨለማ ሁሉ በኢየሱስ ስም የተሰበረ ይሁን።
እርግማንን አነሳለሁ በኢየሱስ ስም ለዘላለም የተነሳ ይሁን። ማናቸውም ጨለማ ለዘላለም በኢየሱስ ስም የተሰበረ ይሁን። ኦ ራሃዲያኖ ሳካባያ በቤተሰብ መካከል 500 ብር የገባ ነው ማየው። በቤተሰብ መካከል ካናዩ ፕሮፌሳይ መተንበይ ምችል ከሆነ ልተንቢ። የሚገርም ክፉ አሰራር አለ፣ ከርስ አለ፣ ጀኔሬሽናል ከርስ። እግዚአብሔር አምላክ ምስክሬ ከጉለታችሁ ነው የሰጣችሁት። እግዚአብሔር አየው ይለኛል፣ ተመለከትኩ ይለኛል። እግዚአብሔር አምላክ በዘር ውስጥ የሚሰራውን እርግማን በኢየሱስ ስም ሰብሬዋለሁ ይላል። ከዚህ ቀን ጀምሮ የእግዚአብሔር በረከት በኢየሱስ ስም ይጣበቅባቸዋል። ሞገስ ያገኛቸዋል፣ ኃይል ያገኛቸዋል፣ ክብር ያገኛቸዋል። በኢየሱስ ስም ቃል አውጥቻለሁ፣ በኢየሱስ ስም ቃል አውጥቻለሁ። እግዚአብሔር ሆይ አመሰግናለሁ። አሁንም 1000 ብር ገብቷል። ራይት ናው አሁን ነው የገባው። ሜሴጅ እየገባልኝ ነው፣ እያየው ስለሆነ ነው። ጌታ ሆይ በኢየሱስ ስም አሁንም 1000 ብር የሰጡ ፋሚሊዎችን በነገር ሁሉ እንድትረዳቸው እንደ ባለጠግነት መጠን የሚያስፈልጋቸውን ሁሉ እንድትሞላባቸው በኢየሱስ ስም እኔ ባሪያ ጸልያለሁ። ጤንነት ቢያስፈልጋቸው፣ ሞገስ ቢያስፈልጋቸው፣ የሥራ በር እንዲከፈትላቸው ቢያስፈልጋቸው እግዚአብሔር በሁሉ አቅጣጫ ሰክሰስን ወደ እነሱ እጠራለሁ። ክብርህን ወደ እነሱ እጠራለሁ። ኃይልን ወደ እነሱ እጠራለሁ። ማናቸውም ዶጎቢያና ተምች ከዘራቸው ላይ በኢየሱስ ስም የተሻረ ይሆን። የሞት አዋጅ የተገለበጠ ይሆን። ክፉ አሰራር ሁሉ በኢየሱስ ስም የተሻረ ይሆን። በኢየሱስ ስም ባርኬያቸዋለሁ። ኢን ጂሰስ ማይቲ ኔም ተፈጸመ። አመሰግናለሁ። እግዚአብሔር ታማኝ ነው። ለሚታመኑት እግዚአብሔር ታማኝ ነው። እግዚአብሔር አምላክ ምስክሬ ነው። እግዚአብሔር አያሳፍርም። እግዚአብሔር ይጎበኛቸዋል። እግዚአብሔር ይባርካቸዋል። በጥቂት የታመነ በብዙ ይሾማል። እመኑኝ፣ በጥቂት የሚዘራ በጥቂት ያጭዳል፣ በብዙ የሚዘራ በብዙ ያጭዳል። የሰባውን ያማረውን በእግዚአብሔር ፊት እንሰዋለን። የተወደደ መዓዛ ሽታ ሆኖ በእግዚአብሔር ፊት ይቃጠላል። ወዳጆቼ እግዚአብሔር የሚወደው መዓዛ፣ እግዚአብሔር የሚቀበለው ደስ የሚሰኝበት መዓዛ፣ የተወደደ መዓዛ ሽታ ሆኖ እንዲቃጠለው ነው ስለ እናንተ ምጸልየው። እግዚአብሔር መስዋዕታችሁን ከተቀበለ እግዚአብሔር ታላቅን ነገር ያደርግላችኋል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አሁንም ፍጠኑ። ኦንላይን ላይ በጣም ብዙ ሰው ነው የማየው። ጌታ ኢየሱስ ስለ እናንተ የተባረከ ይሁን። የምትሰጡ ሰዎች አሁንም አፕሪሺየት አረጋችኋለሁ፣ እንድትሰጡ አበረታታችኋለሁ። እግዚአብሔር ደግሞ የሚወደውን ደስ የሚሰኝበትን የሰባውን ያማረውን በፊቱ ስትሰዉ እግዚአብሔር በኢየሱስ ስም እንደተጣለ ሳይሆን እንደተሰዋ መስዋዕት እግዚአብሔር እንደወደደው እንደአማረ በፊቱ እንደሚቃጠል መስዋዕት አድርጎ እንዲቀበለው ነው በእግዚአብሔር ፊት እጨዋለሁ፣ ጸልያለሁ ስለ እናንተ። እግዚአብሔር አምላክ የተባረከ ይሁን። ቶሎ በሉ እንግዲህ። በዚህ ኦንላይን አገልግሎት ብዙ ሰው አልተጽናናም፣ ብዙ ሰው አልተባረከም፣ ብዙ ሰው ከእስራት አልተፈታም። ሌሎች ወገኖቻችን ላይ በሆነው ነገር እናንተ ሐሴት አላረጋችሁ? እንደ ሰው እኮ የተፈተንበት ቻናል ነው። ታውቃላችሁ፣ ዳዊት የሚባለው የትግራይ ተወላጅ ሚዲያ ላይ እናትን እንደዚህ ላድርግ እያለ እየተሳደበ እግዚአብሔር በትዕግስት ሞልቶን በማስተዋል ሞልቶን ያንን የመከራ ወራትና ዓመታት እግዚአብሔር አላሻገረንም። አታስታውሱም? ብዙዎቻችሁ አደባባይ ከትግራይ ምድር የመጣ ልጅ እግዚአብሔር ጀሞ አካባቢ ነው ያለው ውሎና አዳረ 22 አካባቢ ነው ብሎ ስዊድን አገር ላይ የእሱ እህት ፋሚሊው በጡት ካንሰር እንዴት እንደሞተች እግዚአብሔር ተናግሮ የሀያቱን ስም ተናግሮ የእሱን ስም ተናግሮ ያለበትን ሁኔታ ተናግሮ ልጁ አደባባይ ጌታን አልተቀበለም። እንዲህ አይነት ተአምራት የተደረገበት ቻናል ነው ይሄ። ብዙ ድንቅና ተአምራት የተደረገበት ቻናል ነው። ዓለም አቀፍ ፕሮፌሲ ስለ አሜሪካ አልሰማችሁም? ስለ ኢትዮጵያ ጦርነት አልሰማችሁም? ኢትዮጵያ ውስጥ 2012 ላይ ገና ጦርነት ሳይመጣ ለመጀመሪያ ጊዜ ስለ ጦርነት የተናገርኩት እኔ ነኝ። እግዚአብሔር አምላክ የተባረከ ይሁን። አሁን እንኳን ስለመጣው ስለ ፈንጣጣ የተናገርኩት እኔ ነኝ። አዲሱ ስለ ቫይረሱ ያወራሁት እኔ ነኝ። በዚህ ቻናል ላይ በጅቡቲ በኩል ስለሚገቡ ቫይረሶች የተናገርኩት እኔ ነኝ። ስለ ህንድ ሀገር፣ ስለ ፕሌን ክራሽ፣ ስለ ባቡር አደጋ ስንቱ ተነግሮ ያልቃል። ስንት ሰው በትንቢት አልተጽናናም? ስንት ሰው እግዚአብሔርን አላመሰገንም? ስንት ሰው ከስራት አልተፈታም? ከካንሰር አልዳኑም? ከኤችአይቪ ቫይረስ አልመሰከሩም? እግዚአብሔርን አትባርኩም? ያልወለዱ አላቀፉም? መካኖች አላቀፉም? እግዚአብሔር የብዙዎችን ቤት አልሰራም? በፍርድ ቤት ጉዳይ ጣልቃ አልገባም? እግዚአብሔር ብዙዎችን አላጽናናም? እግዚአብሔርን አታመሰግኑም? እግዚአብሔር አምላክ የተባረከ ይሁን። ስለዚህ ከኦንላይን አገልግሎት ባለፈ ደግሞ እግዚአብሔር ወደ ሰፊ ሜዳ እንዲያወጣን እግዚአብሔርም አገልገል እንዲሆንልን ለዛ ነው እናንተን ማበረታታችሁ። አያችሁ፣ ሁል ጊዜ እንደዚህ እላለሁ። እናንተ እንኳን እምቢ ብትሉ እግዚአብሔር ግን ሌላ ሰው አስነስቶ ቤቱን ይሰራል ይሰራል። የዛን ጊዜ እንዳታፍሩ እንዳታፍሩ፣ በጌታ ፊት ነው የምነግራችሁ። እግዚአብሔር አሕዛብ አስነስቶ ቤቱን ይሰራል። የእስራኤልን ምርኮ ሊመልስ እግዚአብሔር የአሕዛብን ንጉሥ ቂሮስን ነው ያስነሳው። ቂሮስ ነው የተነሳው መቅደሱን ሊሰራ።
ቂሮስ ነው የተነሳው። እግዚአብሔር በስውር ያለችው መዝገብ ነው የሰጠው። የብረቱ መወርወሪያ ነው የቆረጠለት። በፊት ይሄዳለሁ ነው ያለው። ተራሮችን ደልዳላ ሜዳ አደርጋለሁ አለው። ለቀባሁት አሕዛብን ትጥቅ ሊፈታለት እግዚአብሔር ድል ሊሰጠው ለቀባሁት ለቂሮስ እግዚአብሔር እንደዚህ ይላል፣ በፊት ይሄዳለሁ፣ ተራሮችን ደልዳላ ሜዳ አደርጋለሁ ነው ያለው። አያችሁ? ስለዚህ ለዚህ ነው የሚሰጠው ነገር ትንሽዬ ስለሆነ በጣም ጥቃቅን ስለሆነ ሊያንቀሳቅሰን አልቻለም። የሆነ ቦታ ገድቦኛል፣ የሆነ ቦታ ይዞኛል። የምናስበው ትልቅ ነገር ነው፣ ለመስራት አስበን የተነሳ ነው ሰፊ ነገር ነው። ግን እየተዘራ ያለው እየተሰጠ ያለው ነገር በጣም ኢምንት ስለሆነ ያ ነገር በምናስበው ልኬት እንድንወጣ አልገፋፋንም። ለዚህ ነው እናንተ ሼር አድርጉ፣ ብዙ ሰው እንዲገባ ኢንቫይት አድርጉ ይምላችሁ። አሁንም አላስጨንቃችሁም። ዘመናችሁ ይባረክ። የረገጣችሁትን ውረሱ። ብቻ ስለ እኔም ጸልዩ፣ ልቤ እንዳያዝም፣ ልቤ እንዳይሰበር ለእኔም ጸልዩልኝ። እግዚአብሔር እንዲያበረታኝ፣ ትውልድ እንዲያስነሳልኝ። ምክንያቱም እኔ መጨነቅ የለብኝም። እግዚአብሔር ቤቱ ተሰርቶ ባለቀ ቤት ላይ መጥቼ ደስ ብሎኝ በነፃነት ነው ማገልገል ያለብኝ። በቃ እኔን እግዚአብሔር የቀባኝ እንድተነብኝ ነው፣ እንዳገለግል ነው። ትውልድ ነፃ እንዲወጣ ነው የተቀባሁት እንጂ ስጥ አትስጥ፣ ስጪ አትስጪ ድካም ነው። እውነት ልብ ያደክማል፣ ልብም ያወርዳል፣ መንፈስም ያወርዳል፣ መንፈስም ያወርዳል። ስለዚህ እኔ ደግሞ በዚህ ደረጃ እንደዚህ መጥቼ በፊታችሁ የምናገረው ምናልባት የኔ ህመም ካመማችሁ ብዬ ነው። ምናልባት የኔ ሸክም ከተሰማችሁ ብዬ ነው። ምናልባት የኔ ቁስል ከተሰማችሁ ብዬ ነው። ስለዚህ ይሄን ነገር አንደርስታንድ እንድታረጉ በጌታ ፍቅር ጠይቃችኋለሁ። አሁንም ሁል ጊዜ እንደምለው ደግሜ እናገራለሁ፣ በተለያየ ምድር ያላችሁ የእግዚአብሔር መንግስት ከኔ ጋር መስራት የምትፈልጉ ሰዎች በውስጥ መስመር ኢንቦክስ አድርጉልኝ፣ በዋትሳፕ ቫይበር ላይ ምልክት አስቀምጡልኝ። ከእናንተ ጋር ኮሚኒኬት ማድረግ ፈልጋለሁ። እግዚአብሔር ትውልድን እንዲሰጠን ስለ እኔ አብዝታችሁ ጸልዩ። ተባረኩ። አይታችኋል፣ አላረፍ ፒፕል ነበር። አሁን ልክ የእግዚአብሔርን ቤት እንስራ ሲባል እየወረደ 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 407 ሰው ይታየኛል። እውነት በጣም ነው የሚያሳፍረው። እኔ አሁን ትንቢት ብጀምር 700 800 900 ሰው ይገባል። ትንቢት ናፋቂ ብቻ አትሁን፣ ከክርስቶስ ጋር ተጣበቁ። ህይወት ክርስቶስ ነው፣ ከግንዱ ጋር ተጣበቁ። ግንዱ ክርስቶስ ኢየሱስ ነው፣ ገበሬው አባቱ ነው። እያችሁ ፍሬ ለማፍራት ከሚገረዘው ወገን ሁኑ፣ ተቆርጦ ከሚጣለው አትሁኑ። እግዚአብሔር የሰጣችሁ ማናቸውም ነገር እግዚአብሔርን ቤት የማይሰራ ከሆነ ከንቱ ነው፣ ድካም ነው። አከማይታ አትበላውም፣ ይዘው መቃብር አትገባም። ለጻዲቁ ሰው አስረክበ ወደ መቃብር ትሄዳለህ። ለጻዲቁ ሰው አስረክበሽ ወደ መቃብር ትገበያለሽ። እግዚአብሔር በሰጠሽ ዘመን የእግዚአብሔርን ፈቃድ አገልግሎ ማለፍ እንዴት ጥበብ መሰለሽ! እንዴት ጥበብ መሰለ! አያችሁ፣ እየወረደ ሰው እየወረደ እየወረደ 300 ምናምን ሰው ገባ። አላቭ ዩ ሶ ማች፣ ወዳችኋለሁ። እናንተ ስትዘጉ እኔ የምዘጋለሁ፣ እናንተ ስትከፈቱ እኔ እከፈታለሁ። ለዚህ ነው ይስሐቅ እንድባርክህ አለው፣ እኔ ከምወደው አደን አድነ እኔ እንደምወደው አድርገ ሰርተ አብስለ አምጥተ አብላኝ አለው። ሆዳም አይመስልም ይሄ ሰውዬ። አያችሁ፣ ግን ምንም አባት ቢሆን የአባትነት ራይት ቢኖረውም ልጁን የማዘዝ እንደዚህ ነው ያለው፣ እንድባርክ አለው። ብለስድ እንዳርግ ኤሳው፣ ሂድ ወደ ጫካ ምድረ በዳ ግባ፣ ቀስተኛ ነህ፣ አድን፣ ይዘና አብስልና አብላኝ፣ እባርካለሁ። ሚስት ቁጭ ብላ ሰምታ ነበረ፣ ያዕቆብን ግባና የአባትን በረከት ውሰድ አለችው። ወዳጆቼ፣ እንድባርካችሁ የበረከትን ቃል እንዳወጣ ምንም ቢሆን የኔን አገልግሎት እየተከታተላችሁ ያላችሁ በእናንተ ላይ ስልጣን አለኝ። እኔ በእናንተ ላይ መንፈሳዊ አባት ነኝ። የአንደበቴ ቃል ይሰራባችኋል። እማመልከው ጌታ ኢየሱስ ምስክሬ ነው። የምናገርባችሁ የትኛውም መልካም ንግግር ይበቅልባችኋል። ስለዚህ ከመንፈሴ ከልቤ እንድባርካችሁ ደስ እንዲለኝ። ባይዘዌ እኮ ደስታ ራሱ በራሱ የሚያመጣው ነገር አለ። መጽሐፍ ቅዱስ እንዲህ ይላል፣ ከሚያዝኑ ጋር አዘኑ፣ ደስ ከሚላቸው ጋር ደስ ይበላችሁ ይላል። ደስ ይበላችሁ ነው የሚለው፣ ደስ ይበላችሁ። ስለዚህ የእግዚአብሔር ደስታ ኃይላችን ስለሆነ የእኛ ደስታ የእግዚአብሔርም ኃይል ስለሆነ ይህን መርሳት የለባችሁም። በዘመናችሁ መርሳት የለባችሁም። እግዚአብሔር አምላክ የተባረከ ይሁን። ኤልያስ አስቀድመሽ እንጎቻውን ከአገረሽ አምጪን ያላት እኔ ልብላ አላት። ከዛ በኋላ የአንቺ ፕሮግራም ይዘጋል፣ እግዚአብሔር የጠራኝ የታመነ ስለሆነ የእኔ ፕሮግራም በአንቺ ጓዳ ላይ ይጀመራል ያላት። 3 ዓመት ከ6 ወር የረሃቡ ዘመን እስኪያልቅ ድረስ ዱቄቱ ከማድጋ ዘይቱም ከማሰሮ አላለቀም። እግዚአብሔር ነገራችሁን መትረፍረፍ ያደርገዋል። የትንሣኤ መንፈስ በቤታችሁ ያወርዳል።
እግዚአብሔር ይባርካችኋል፣ ደጆችን ይከፍትላችኋል፣ እግዚአብሔር ሞገስ በእናንተ ላይ ይጨምራል። መቼ? በእግዚአብሔር መንግስት ላይ ስትዘረጉ። እኔን ስታሳ እኔ ማረፍ አለብኝ። በቀደም አይታችኋል፣ አንጀቴ ቆስሎ እኔ ከባድ ሰርጀሪ ነው ያለብኝ። 4 ጊዜ ሰርጀሪ አድርጌያለሁ። እግዚአብሔር ከካንሰር ነው ያዳነኝ፣ ከሞት ነው የታደገኝ። ስለዚህ እናንተን በጣም በሙሉ ኃይሌ እንደማገለግል ታውቃላችሁ። በመሰጠት ልጅነቴን፣ ትዳሬን፣ ህይወቴን ሰጥቼ ነው ማገለግላችሁ። እኔ አሁን ማረፍ አለብኝ፣ ማረፍ አለብኝ። እናንተ ከቻላችሁ በግሩፕ ሆናችሁ ተነጋግራችሁ ተሰብስባችሁ የሆነ ነገር አዋጣችሁ መታችሁ ቸርዙን ስሩት፣ ስሩት። በቃ ኦልሬዲ እኔ ተከራይቼላችኋለሁ፣ ኑና ስሩት። እናንተ እግዚአብሔር አምላክ ምስክሬ ነው የምነግራችሁ። ኮንታክት አድርጉኝ፣ ኑ ጎብኙት፣ ኑና ጸልዩበት። ሜዳው ላይ ጥላ የለም፣ ዝናብም ካለ ይደብድባችሁ፣ ፀሐይ ካለ ፀሐይም እላያቸው ላይ ይውጣ። ኑና ግን ቸርቹን ስሩት። እናንተ ሰርታችሁ ስትጨርሱ ፕሮፌት ጆሲ ናና አገልግል በሉኝ። ከዛ በኋላ እኔ እንዴት እንደማገለግል እግዚአብሔር ይዛን ጊዜ ያሳያቸዋል። እግዚአብሔር እንዴት እንደቀባኝ ስለ እኔ እግዚአብሔርን ታመሰግናላችሁ። ምን አይነት መንፈስ በላይ ላይ እንዳለ፣ ምን አይነት የእግዚአብሔር ክብር በእኔ ላይ እንዳለ ይዛን ጊዜ ባይናችሁ ታያላችሁ። ስለዚህ ከዚህ በኋላ እየደከመኝ ስለሆነ፣ ተስፋ እየቆረጥኩኝ እያዘንኩ ስለሆነ እየሄድኩኝ ባዶ መሬት ነው ማየው። እሄዳለሁ፣ ባዶ መሬት ነው፣ ምንም ነገር የለም፣ ባዶ መሬት ማለት ነው። እና ትንሽ ልቤም እየወረድ ነው። ኦልሬዲ ከከፈለን አሁን 1 ወር እያለቀ ነው፣ 5 ወር ነው የቀረን። እንዳትሞኙ፣ እንዳትሞኙ። ሲኤምሲ ነው ቦታው፣ ሲኤምሲ ፔፕሲው ፊት ለፊት ነው ያለው ቦታው። ኑ ወስዳችኋለሁ፣ አስጎበኛችኋለሁ። ኑና እጃችሁን ጭናችሁ መሬቱ ላይ ጸልዩበት። ተሰብሰቡና ቆርቆሮ እንጨትም ተሸክማችሁ ኑና ስሩት አዳራሹ። ስትጨርሱ ጥሩኝ። እኔም መጥቼ ማይክም ባይኖር በድምፅ እየጮኩ እንደለመርኩት እየጮኩ አገለግላችኋለሁ፣ እንደለመርኩት ማለት ነው። እግዚአብሔር የተባረከ ይሁን። መቼም 400-500 ሰው ጋር የሚደርስ ድምፅ አለኝ። በቃ እግዚአብሔር የተባረከ ይሁን። ወዳችኋለሁ፣ አከብራችኋለሁ። ምሶሪ ስለዚህ ንግግሬ በጣም ነው ማዝ ነው። እንደ ባለ አይምሮ የኔ ህመም የሚሰማው ሰው ካለ፣ የሚያዝን ሰው ካለ፣ የሚወደኝ ሰው ካለ ኢንቦክስ ያድርግልኝ በውስጥ መስመር። ከዚህ በላይ መናገር አልፈልግም። ተባረኩልኝ። ዘመናችሁ ይባረክ። መልካም አዳር ይሁንላችሁ። ቻው ቻው።